Ебали гизей, лич. በእውነተኛ ታሪክ ላይ የተመሰረተ ደራሲ ተስፋዬ በትሩ ተራኪ ዮሴፍ ዘሪሁን ጆቢር ለተሩብ ሚያዝያ 30 2011 ዓመተ ምህረት ከድሬዳዋ ዩኒቨርሲቲ በ11 ሰዓት አካባቢ ከሶስቱ የግቢው በሮች ተዋቂ ሆነው በቶኒ በር ስፖርት ቤት ለመሄድ እየወጣው ነው። ስፖርተኛ አይደለሁም። ሰሞኑን እየተሰጠኝ ባለው አሳይት ምክንያት መከራ እያየሁ ያለው ምስኪን የሁለተኛ ዓመት የመካኒካል ኢንጂነሪንግ ተማሪ እንጂ ሰው እንዴት ሳይጠየቅ ኮሜንት ይሰጣል? ስትወፍር ምን አገኘ ደግሞ እያላሽ ሟጣል። ስትከሳ ጉዱሉ ይሞላ ይመስል ምን ጉደለ ደግሞ ይላል። ምንም ነገር ብትሆን የሰው ልጅ ኮሜንት ከመስጠት ወደ ኋላ አይልም። ምን አለበት ላይክ ብቻ አርጉ ቢቆይስ? ሰሞኑን ምን ነው ከሳ ብሎ ያልጠየቀኝ ሰው ካለ ለዘላለም ይኖር የተባረከም ይሁን። በእነሱ አይን ምክንያት እንደከሳው ማን በነገራቸው? እኔማ የሰው አይንና አስተያየት ሲበዛብኝ ፈርቼን ሳገባው። አቤቱ ሸት! አንዳንዴማ አይናቸው ተጎልጉሎ እስኪወጣ ድረስ ስለሚያዩኝ አካሄድ የራሱ ይጠፋብኛል። ዊ ማጋንን ስንወድ ግን የሆነ ቀን ብልጭ አለብኝና ለምን ስፖርት አልጀምርም ብዬ ከራሴ ጋር የአስቸኳይ ጊዜ አዋጅ ስብሰባ ተቀመጥኩ። ውሳኔውም በርታ፣ ጠንክር፣ አይዞ ከጎንነን ጀምር የሚል ነበር። ለዚህም ውሳኔ የድሬዳዋ ዩኒቨርሲቲ ተማሪዎች የድጋፍ ሰልፍ አካሂደዋል። አቤት መበጥረቅ! ይኸው ጠንክሬ ተፍ ተፍ ማለት ከጀመርኩኝ ቀናቶች እየተቆጠሩ ነው። ወደ ስፖርት ቤት እያቀናው ያለ ፊት ለፊት መንገድ ላይ በኔ ስትሬት በጣም የምታምር የቤት መኪና መጣች። መንገድ ልልቀቅ ብዬ ትንሽ ወደ ጫፍ ፈቀቅ አልኩኝ። መኪናዋ ግን እኔ ወደ ሄድኩበት ቦታ መጣ ጭራሽ እግሬ ስር ደርሳ ቆመች። በሁኔታው በጣም ተናድቻለሁ፣ በዛ ላይ ተደናግጫለሁ። የመኪናው ሞተር ሲጠፋ ይሰማኛል። ወዲያው ከመኪና ውስጥ በግምት በእኔ ዕድሜ የምትገኝ በጣሙን የምታምር ልጅ ወርዳ ፊት ለፊቴ ቆመች። አይኔ ሲደነግጥ ልቤ በምት ሲያጅበው ያስታውቅብኝ ነበር። መኪናዋን በአይኔ ቃኝቼ ብቻዋን እንደሆነች አረጋግጫለሁ። አይኔ አይኔን ካየች በኋላ እስኪ ጨንቀኝ ጥብቅ አርጋ አቀፈችኝ። ያልጠበቅኩ ስለነበር የኔ እህት ችግር አለ ሰው ተሳስተሽ እንዳይሆን ስላት በድጋሚ አየችኝና ጭራሽ ጉንጬን ሳመች። በድርጊቷ ስለተገረምኩኝ ይቺ ልጅ ግን ጤነኛ ነች እያልኩኝ ልብ ብዬ ማየት ጀመርኩ። ደግሞ እኮ ከዛሬ ውጪ አይቻት አላውቅ። ቀጥላ በእጆቿ እጆቼን ስትይዘኝ በቃች ልጅ እኔን የሚመስል ፍቅረኛ አላት ብዬ አሰብኩ። አይኖቿ ውስጥ የሚታየኝ የፍቅር ስሜት አይኔ ውስጥ ገብቶ እንባዬን ያመጣው። ሚስኪን ነገር ትመስላለች። ቢሆንም ግን እጄን ለማላቀቅ ሞከርኩኝ። እሷ ግን ይበልጥ ግጥም አርጋ ያዘች። ግራ ሲገባኝ ይሄ ነገር ፕራንክ ነው እንዴ ብዬ ካሜራ ለማፈላለግ በአንገቴ ዞር ዞር አልኩኝ። ሰፈሩ ግን ያለው ስሮ ጭር ብሎ ስለነበር ማንም አልነበረም። ምን ማድረግ እንዳለብኝ አላወቅኩም፣ ግን በጣም ጭንቆኛል። እሷ እስካሁን አፍ አውጥታ አልተናገረችም። ከአይኔ ላይ ግን አይኗን ለሰኮንድ እንኳን አነቀለችም። እጆቼ በእጆቿ እንደታሰሩ፣ አይኖቼ ከአይኖቼ እንደተፋጠጡ፣ ስሜቶቼ ስሜቶቿ ጭምር ሰውነቴን ሙሉ እንደወረሩ ሁለታችንንም ግትር ብለን ከቆምን ብዙ ደቂቃዎች ተቆጠሩ። እንደ ዛሬ ሲጨንቀኝ ትዝ አይለኝም።
ሐሳቢ ለሁለት ተከፍሏል። አንደኛው ይሄ ነገር አላማረኝም እንደምንም ብለ ተመልጣት ይሻላል በሚለውና ግዴለም ማውራቱ አይቀርም ትንሽ ብትታገስ በሚለው ማከል ምን ቀን ይሁን በዚህ ሰፈር እንዳልፍ ይፈረደብኝ። እጆቼን ከእጆቿ በጉልበት መንትፌ መሮጥ አልከበደኝም። ግን ምን ሆኖ እንደሆነ ማወቅ ስለፈለኩ ነው። ማንኛውም ጤነኛ ሰው መንገድ ላይ የማያውቅን ሰው የሆነ ነገር ካልሆነ በስተቀር መቼም እንዲህ አያደርግም። ልጅቷም የሆነ ነገር ብትሆን እንጂ ከመሬት ተነስታ በሰላም አገር ለምን እንዲት አስጨንቀኛለች? መፋጠጡ ሲደክመኝ የኔት ስምሽ ማን ነው? እንተዋወቃለን ወይ? ካኔ ምንድን ነው የምትፈልገው? የሚልቱን ጥያቄዎች አከታትዬ ያቀረብኩላት የደነገጠች ትመስላለች። እንደውም ከፊቷ ላይ ያነበብኩት ነገር ቢኖር እንዴት እንዲህ ትለኛለህ? ስንቱን አብረን እንዳላሳለፍን አይነት ነበር። እስካሁን አፏ አልተከፈተም። ነገረ ሥራ ሁሉ ግን ፍቅረኛዋ እንደሆንኩ አይነት ሆነብኝ። አንዴ ስታቅፈኝ፣ አንዴ ስትስመኝ፣ ከዛን ጉንጭን ስዳብሰኝ፣ ሌላ ጊዜ ሸሚዜን ስታስተካክልልኝ፣ አይን አይኔን በፍቅር ስትመለከተኝ፣ በቃ በአጠቃላይ ኤሊፍ ለኡማር የምትሆነው እየሆነችልኝ ነው። እኔ ደግሞ በጭንቀት ስለፈነዳ ምንም አልቀረኝም። እቺ ልጅ ማውራት ስለማችል ፍቅሯን በአክቲንግ እየገለጸችልኝ ይሁን እንዴ እያልኩ አሰብኩ። ብቻ ምን ያላሰብኩት አለ? እሷ ግን እኔን በማግኘቷ ደስ ያላት ትመስላለች። ልክ የእናቱን ጡት እንዳገኘ ጨቅላ ሕፃን እያየችኝ ትቦርቃለች። በማላውቀው ነገር ከማላውቃት ልጅ ጋር ለመጀመሪያ ጊዜ ከአስር ደቂቃ በላይ ለዚያውም ድምጿን ሳልሰማ ቆምኩኝ። ዝምቷ አስፈራኝ። ብታሳዝነኝም ምንም ማድረግ ስላልቻልኩኝ በቃ ንሂት፣ ሰዓት ረፍዶብኛል፣ መሄድ አለብኝ አልኳት እና እጆቼን ከእጆቿ እንደምንም አላቅቄ አንድ እርምጃ ሳነሳ ይህን ሁሉ ደቂቃ ሳታሰማኝ የቆየችውን ድምጿ እንደ ቴዲ አፍሮ አልበም ልክ በቃ ይሄ ሰውዬ ሙዚቃ አቁሞ ገዳም ገብቷል ብለን ተስፋ ስንቆርጥ እንደሚያሰማን እሷን በስተ መጨረሻ ያንን ሰምቼው ማላቀው ድምጿን ተስፋ ቆርጬ ሲሄድ አሰማች። እውነት ለመናገር ድምጿን ስሰማ ልቤ ለሁለት ነበር የተሰነጠቀው። በጣም በሚያሳዝንና ልብን በሚነካ ዜማ ጥላኸኝ አትሂድ፣ ማንም ሰው የለኝም አለች። ዞር ብዬ ሳያት እንባዋ ከነዚህ ፀሐይ ከሚመስሉ ዐይኖቿ እንደ ዶፍ ዝናብ እየወረዱ ነው። አማራጭ አልነበረኝም። ያነሳሁትን አንድ እርምጃ ወደ ቦታው መልሼ እቅፌ ውስጥ ሸጎትኳት። እንደውም ቅድም እሷ ካስጨነቀችኝ በላይ ነው እቅፍ አድርጌ ያስጨነቅኳት። እቅፌ ውስጥ ሆና ስታለቅስ ደረቴ ላይ እንባዋ እንደ ጅረት ይፈስ ነበር። የእሷ እንደዛ ማልቀስ ሲገርመኝ የእኔም እንባ ከየት መጣ ሳይባል ጀርባዋ ላይ ዱብ ዱብ እያለ አጃይብ አስፋለኝ። ቃል ሳታወጣ ስሜት ማጋባት ትችልበታለች። በጣም እንደ ተጎዳች ሳሳውቃለች። ችግሩ ግን የማያን ሰው ላይ መውደቋ ነው። እኔ እንኳን የሰው ችግር ልቀርፍ ይቅርና የራሴንም የራሱ ጉዳይ ብዬ ተውኩት ሰው ነኝ። ምን ማድረግ እንዳለብኝ አላውቅ። ብቻ እንደተቃቀፍን ደቂቃዎች ተቆጠሩ። በእኔ ፍቃድ ተላቀቅንና እሺ እቤት ላድርስሽ፣ የት ነው መሄድ የምትፈልጊው ስላት ብቻዬን እዛ ቤት መሄድ አልፈልግም አለች እና ድጋሚ ቅፌ ውስጥ ገብታ ማልቀስ ጀመረች። አሳዘነችኝ እና ድንገት ሳላስበው አያሳስብም አብረን እንሄዳለን አልኳት። ያሉት ከሚጠፋ መኪና ውስጥ ገብተን መሪዋን ወደ ኋላ ዙራ ሄጄ ወደ ማላውቀው ሰፈር ወሰደች። ድሬዳዋ ከመጣሁ በዚህ 2 ዓመት ውስጥ እንደዚህ አይነት ቤቶችን አይቼ አላውቅ። ሲመስለኝ የሀብታሞች ወይንም የባለሥልጣናት ሰፈር ይመስለኛል። ይህንን ሰፈር አልፈን ትንሽ ደቂቃ እንደሄድን ጭር ያለና ብዙም ሰው የሌለበት በዛ ላይ ምንም ሰፈር የሌለበት ቦታ ደረስ። ግን መኪና ውስጥ ሆኜ አንድ ቤት ይታየኛል። መኪናውን በሩ ፊት ለፊት አቁማ ደርሰናል እንውረድ አለች። የቤቱ አሰራር
ኢትዮጵያ ውስጥ ካየኋቸው ለየት ያለና ያልተለመደ አይነት ነበር። ጥበቅ የለውም መሰለኝ። ራሷ የውጩን በር ከፍታ መኪናዋን ግቢ ውስጥ አቆመች። እየመሸ ስለሆነ ብዙ ነገሩ እንደ ልብ አይታይም። ና አትፍራ፣ እንደ ቤቴ ይኸው ስትለኝ በልቤ ውስጥ አሜን አልኩኝ። እንደዚህ አይነት ቤት ስገባ የመጀመሪያ ነው። ማን ያውቃል፣ ምናልባትም የመጨረሻዬም ሊሆን ይችላል። ወደ ሳሎኑ ቤት መራችኝና ሶፋ ላይ እንድቀመጥ በእጇ ጋበዘች። የሚጠጣ ምን ላምጣልህ ብላኝ ፍሪጅ ከፈተች። አይኔ በቅድሚያ ፍሪጅ ውስጥ ወዳለው ቢራ ላይ ቢያርፍም ጨዋ ለመሆን ያክል ኮካ አርግልኝ አልኳት። ለእኔም ለራሷም ኮካ ኮላ ከፍታ ፊት ለፊቴ ባለው ሶፋ ላይ ተቀመጠች። በሁኔታዋ ግራ እንደተጋባው ስለተረዳች በራሷ ተነሳሽነት ታሪኳንና ቅድም እኔ ላይ ስላሳየችው ነገሮች ልትነግረኝ ተዘጋጀች። ይኸውልህ የኔ ወንድም፣ በመጀመሪያ ስለ ሁሉም ነገር በጣም ይቅርታ። እሺ፣ ስሜታዊ ሆኜ ስለነበር ነው። በዛ ላይ የት መሄድና ምን ማድረግ እንዳለብኝ ግራ በገባሁበት ሰዓት ነው አንተን በመኪና ውስጥ አየሁ ብላ ታሪኳን ጀመረች። እናቴን አይቻት አላውቅም። ያኔ ገና ስውልን ነበር ያጠዋት። የኔ ሕይወት እንዲተርፍ የእሷ ማለፍ ነበረበት። ያኔ እንዳሁኑ በየቦታው ሆስፒታሎች ከመሰራታቸው በፊት ብዙም አልነበሩ። እኔ ስወለድ እናቴን ብዙ ደም ፈሷት ስለነበር፣ በአቅራቢያው ደግሞ ጤና ጣቢያ ስላልነበር በፈሰሳት ብዙ ደም ምክንያት አቅም አጥታ ሕይወቱ አለፈ። ብዙዎች አግኝቶ ነው የሚያጡት። እንደኔ አይነቱ እድለ ቢስ ግን ሳያገኝ ያጣል። እናቴ ሕይወቷን ሰውታ ሕይወት ስለሰጠችኝ አባቴ ሕይወት ብሎ ስም አወጣልኝ። እስካሁን አልተዋወቅንም አይደል? ሕይወት እባላለሁ አለች እና እጇን ለትውውቅም ዘረጋችልኝ። ተስፋ ይባላለሁ አልኳት፣ የዘረጋችልኝ እጅ እየጨበጥኩኝ። ታሪኳን ቀጠለች። አባቴ ነው ያሳደገኝ። የሚገርምህ እናት እንደሌለኝ ተሰምቶኝ አያውቅም። እንደ እናትም እንደ አባትም ሆኖ ብቻውን ያሳደገኝ እሱ ነው። አባቴ እንደ አባት ብቻ አይደለም፣ እንደ ጓደኛም ጭምር ሆኖ ነው አብረን ይኖር ነው። ከአንድ ነገር ውጪ አንድም ነገር ከልክሎኝና አግድሎብኝ ያውቅ። በነገራችን ላይ አባቴ ባለሥልጣን ነው፣ ያውም የድሬዳዋ ከተማ ከንቲባ ስትለኝ በሆዴ በቃ ተስፍሽ ቆርጥን ወቅ ነገ ወይ ከርቸሌ ወይ ሲኦል ገብታል አልኩኝ። ስታውራ አይን አይኔን እያየ ስለነበር እንደ ፈራው ገብቷት፣ አይዞ አትጨናነቅ፣ አባቴ እንደምታስበው አስፈሪና ቁጡ ሰው አይደለም፣ በተቃራኒው ደግና አዛኝ ነው። ደግሞም ለጊዜው ሀገር ውስጥ ስለሌለ ማንም እዚህ ቤት አይመጣም፣ ፈታ በል ስትለኝ ትንሽም ቢሆን ተረጋጋውና ታሪኳን እንድትቀጥልልኝ በአይኔ ምልክት ሰጠዋት። እንዳልኩ አባቴ የከተማችን ከንቲባ ነው። በዚህም ምክንያት ብዙ ችግሮች እየደረሱበት ነው። ለጊዜው የእሱን እንተውና የኔን ጥቂት ልንገር። እስካሁን ድረስ አባቴ ስልጣን ላይ ከወጣ በኋላ ያየሁት ዘመድ፣ ጎረቤት፣ ጓደኛም የለም። ከአባቴ ውጪ ቀርቤ የማውቀው ሰው የለኝም። ብዙ ጊዜ ከቤቴ ስለማልወጣ ሰውን በአካል ሳይሆን በቴሌቪዥን ነው የማየው። በአጭሩ በብቸኝነት የምሰቃይ ሴት ነኝ። ከአባቴ ጋር ከቅዳሜ ምሽት እስከ እሁድ ሙሉ ቀን አብረን እናሳልፋለን። ከዚያ ውጭ ግን አምስቱንም ቀናት ስራ ላይ ነው የሚያሳልፈው። አልፎ አልፎ ደህንነቴን ለማወቅ ካልሆነ በስተቀር እዚያ አይመጣም። በስልክ ግን በየሰዓቱ እናወራለን
ማለት ይቻላል። ቢያንስ በቀን 5 ጊዜ እንደዋወላለን። ሰሞኑን ግን ምን እንደሆነብኝ እንጃ ከደወለልኝ ድፍን 3 ቀን ሞላው። አሜሪካ ሀገር አስካክክ የሚመጣው ነገር አለኝ ብሎ ነበር። ከአምስት ቀን በፊት ሄዶ የመጀመሪያዎቹን 2 ቀናት ደውሎልኝ በሰላም አውርተን ነበር። ከዛ በኋላ ግን ስለሱ የማውቀው ምንም ነገር የለም። በዚህ ጉዳይ በጣም ስለተጨነኩና ቤቱ ያለው ትሮ ሊበላኝ ስለደረሰ ነበር ከዚህ ቤት ለመውጣት ያሰብኩት። ግን የት መሄድና ምን ማድረግ እንዳለብኝ አላወቅኩም። በዛ መሃል ነበር አንተን በመኪናው ውስጥ ያየሁክ። ሳይክ በቃ ዘመዴን ያገኘው ነበር ይመስለኝ። ለዛም ነው ቅድም እንደዛ ያለቀስኩብህ። ብቻዬን እዚህ ቤት ውስጥ ያሳለፍኩትን የብቸኝነት ስቃይ ከኔና ከፈጣሪ ውጭ ማንም ያውቅ። በቲቪ ብዙ ፊልሞችን ሳይ ነፃነታቸውን አይቼ እቀናባቸዋለሁ። አባቴ በሥራው ምክንያት ስለሚጠነቀቅልኝ ሠራተኛም ጥበቃም የለንም። ከሱ ውጪ ይህን ቤት የሚያውቀው ሰው ያለም አይመስለኝም። በተረፈ መኪና መንዳትና ምግብ ማብሰል አባቴ በሥራ ታስምሮኛል። ሲጀምር ብዙም የምግብ ፍላጎት ስለሌለኝ ያን ያክል አያስጨንቀኝም። ሥራዬ ሁሉ ቲቪ ማየት፣ መጽሐፍ ማንበብና መተኛት ብቻ ነው። ይሄ ሁሉ የሆነው እንግዲህ የዛሬ 4 ዓመት አካባቢ ልክ አባቴ ወደ ሥልጣን እንደመጣ ነው። ትምህርቴንም አቋርጫለሁ። አሁን እንደምታየኝ በልጅነቴ የቤት እመቤት ሆኜ ቀርቻለሁ ብላኝ በድንገት ከሶፋ ላይ ብድግ አለች። እንደዛ ተስፈንጥራ በቁጭትና ንዴት ከመነሳቷ በፊት ሶፋ ላይ ቁጭ ብለን ኮካችን እየተጎነጨን እሷ አይን አይኖቼን እያየች እያወራች እኔ ደግሞ አፌን ከፍቼ እያዳመጥኳት ነበር። ተነሳ ቤት ውስጥ ወደዛ ወደዚህ ስትል አይኔ ፊት ለፊቷ ወደ ተሰቀለው የግድግዳ ሰዓት ላይ አረፈ። አናቱ ላይ በትክክል መገመት ባልችልም 2:05 አካባቢ ይላል። እሷ ቅድም ከተስፈነጠረችው በላይ ነበር። ደንግጬ ከሶፋ ላይ ተነሳሁት። በቃ እኔ ልሂድ፣ ሰዓቱ ሳላስበው በጣም ሄዷል፣ ባይሆን ሌላ ቀን አግኝሻለሁ ብያት ወደ በሩ ሳቀና ፊት ለፊት ቀድማኝ በሩን ተደግፋ አትሂድ የሚል ፊቷን አሳየች። ዛሬ ብቻ እዚህ ቤት ብታድር ትሞታለህ? ንገረኛ፣ በዛ ላይ መስቷል፣ በዚህ ሰዓት መሄድ ለአንተ ጥሩ አይደለም አለች። ብቻ ልጅቷ ሆዴን በልተዋለች። ሲጀመር በዚህ ሰዓት ብቻዬን ወደ ግቢ ልመለስ ነው ወይንስ ልጅቷን እንዳመጣሽኝ ወደ ቦታው መልሽ ሊላት ነው? ሆኖም ግን ጥሩ ስሜት ላይ አይደለሁም። የማላውቀው ሰፈር፣ የማላውቀው ቤት ከማላውቃት ልጅ ጋር ብቻ ደስ አይልም። ቆንጆ ራት ሰርቼ አብረን እንበላለን እሺ፣ ከዛ እንዳይደብር ቲቪ እያየ ጠብቅ አለችኝና ኩሽና ገባች። የምወደውን የቤስ ቲቪ እያየው ጠበቅኳት። እራቱም ቀረበና አጭር ጸሎት ተደረገ። ከዛን ለራሷ ሳት ጉርስ እኔን ልታጉርስ ምግብ የጠቀለለ እጇን ወደ አፌ ዘረጋች። ሁኔታው ግር ቢለኝም እያመነታው ጎረስኩላት። ቀጥላ ከአባቴ ጋር ስንበላ መጀመሪያ ተጎራርሰን ነው ስትለኝ፣ እኔም የቤቱን ስርዓት ለማስቀጠል ብዬ ለራሴ ያዘጋጀሁትን ጥቅልል እንጀራ ወደ አፏ ሰድሩ። እውነት ለመናገር የሰራችው ምግብ ከነጣቷ ብሉኝ ብሉኝ ይላል። አንቺ እውነትም የቤት እመቤት አይደለሽ እንዴ አልኳት። ቅር አላላት። እንደውም ሙትሽ አለችኝና በግራ እጇ እንዳልጎዳ በማሰብ ትከሻዬን መታቻት። እራታችን በልተን ጨርሰን ከምግብ ጠረጴዛ ወደ ሶፋው ተመለስን። ቲቪውን ለማየት እንዲያመችን ሁለታችንም ከቲቪው ፊት ለፊት ባለው ሶፋ ላይ ተቀምጠናል። ሐሳባችንን እርግፍ አርገን ትተናል። ብቻ እየተጫወትን እየተሳሳቅን ነው። የምሽቱን ጸጥታ በሳቋ አድምቃለች። ስቅ አታውቅም መሰለኝ። ስትስቅ አታባራ፣ ደግሞም ስትስቅ ደረቴ ላይ ልጥፍ ትላለች። ኮስተር ማለትም አልፈለግኩም። ዛሬ የደስታዋ ቀን ይሁን ብዬ ራሴን ሰጥቻታለሁ።
እስካሁን ግን እየሆነ ባለው ነገር እየተገረምኩ ነው። ህልም እንጂ እውን አይመስልም። የጥፋተኝነት ስሜት አልተሰማኝም። ሲጀመር ምን አጠፋው? እንደውም ሰውን ለመርዳት ሰው መሆን በቂ ነው የሚለውን አባባል እየተገበርኩ ያለው ነው መሰለኝ። በመሃል ሰዓቱ በጣም ሄዱን ስላወቅኩ ዛሬ የመተኛ ትቅር የለሽም እንዴ? አልኳት። ከዛን ውይ በጣም ይቅርታሽ፣ እኔ እኮ ብዙ ጊዜ ቀን ስለምተኛ ነው አለች እና እጄን ይዛ ወደ አንድ ክፍል ወሰደች። የአባዬ መኝታ ቤት ነው፣ ከፈለክ እዚህ ተኛ። ይህኛው ደብሮ ሳሎን ሶፋ ላይ ማደርም ይህኛው ደብሮ ሳሎን ሶፋ ላይ ማደር ከተመቸ ግን እዛም ማደር ትችላለ ስትለኝ፣ የባለሥልጣን አልጋ ላለመደፋፈር ብዬ ኧረ ሶፋው እኮ ይበቃኛል አትጨናነቂ አልኳት። እንደ ተመቸ ብላኝ ብርድ ልብስ አቀበለችኝና ቲቪውን ዘግታ ወደ መኝታ ክፍሉ አመራች። በልብስ መተኛ ስለማልወድ ከላይ የለበስኩትን አውልቄ ልተኛ ስል ልጅቷ ድንገት ከተፍ አለች። በልብስ መተኛት አልወድም። ልተኛ ልብሴን ሳወልቅ ሳላስበው በድንገት መታብኝ ትንሽም ቢሆን አሳፈረች። መደንገጤን አይታ ውይ በጣም ይቅርታሽ፣ ልብስን እንዳወለቅ ስላላወቅኩ ነው። ለማንኛውም ደህና ደር ሳልል ሄድኩኝ አይደል? ደህና ደር እሺ እኔ ጌታ አለችኝና ወደ መጣችበት ተመለሰች። የእሷን አላውቅም፣ እኔን ግን በፍጹም እንቅልፍ ሊወስደኝ አልቻል። እኔ እንኳን ይሁን ልመናት፣ እሷ ግን እንዴት አመነች? ይህን የመሰለ ቤት ውስጥ ብቻዋን የምትኖር አንዲት ፍሬ ልጅ እንዴት እንደኔ አይነቱ ጎረምሳ አምና ታሳድራለች? ነው ወይስ ተደብቃ ምን እንደማድረግ እያየችኝ? ኤኒዌይስ የሶፋው ምቾቴ ነሶኝ እንቅልፍ ባይኔ ዞር ሳት ከመስጂድ አላሁ አክበር የሚል ድምፅ ከጆሮ ይገባ። በአራት ማይክሮፎን ነው የሚጠቀሙት መሰለኝ። ድምፁ ከልክ በላይ ይሰማል። ሲመስለኝ ቤታቸው ለመስጂድ ወይም ደግሞ መስጂዱ ለቤታቸው ቅርብ ነው። ከጥቂት ደቂቃ በኋላ ከልጅቷ መኝታ ቤት ድምፅ ይሰማኝ ነበር። ሲመስለኝ እየቃጀች ነው። ድምጿ ስለረበሸኝ ወደ ክፍሉ አመራው። አባ አባዬ፣ አትሂድ አባ፣ አትሙትብኝ። አይሆንም አይሆንም አባ አትሂድብኝ፣ አትሙትብኝ። የእኔ በርበር ግዶ መግባትና የእሷ ከግዜት መባነን ክላሽ አደረገ። በጣም አልቧታል። በዛ ላይ ከመጠን በላይ ቁና ቁና እየተነፈሰች ነው። ለማረጋጋት ብዬ አቀፍኳትና እንደ ልጅ እያባባልኳት አይዞሽ፣ እሺ፣ ሁሉም አልፏል፣ ደግሞም ቅዠት እንጂ እውነት አይደለም አልኳት። ደረቴ ውስጥ ገብታ ስቅስቅ ብላ እያለቀሰች አባዬን የሆኑ ሰዎች ጫካ ውስጥ ሲገሉ ታየው እኮ አለች። በጣም ፈርታለች። ሁሉ ነገሯ ይንቀጠቀጣል። በፍርሃት ስታቅፈኝ ራሱ እንዳለቃት ነው መሰለኝ። ትንፋሽ እንኳን መውሰድ እስኪያቅተኝ ድረስ ነው። ለተወሰኑ ደቂቃዎች በቅፌ ውስጥ ሆና አምራ አለቀሰች። ቀስ በቀስ ግን ድምጿ እየቀነሰ እየቀነሰ በስተ መጨረሻ ሳይለንት ሆነች። ቀስ ብዬ ሳያት አሸልባለች። እንደምንም ብዬ ሳልቀሰቅሳት አልጋዋ ላይ ያስተኛዋት። ለደቂቃዎች አልጋዋ አጠገብ ቁጭ ብዬ አየዋት። ቅድም ያየዋት ያ እንቡጥ ጽጌረዳ የሚመስል ጉንጯ አሁን ላይ በእንባዋ ታጥቦ ሌላ ሰው አስመስሏታል። ቅድም ምንተኛ ስላልኳት ሊጸጽተኝ ነው መሰለኝ። እንደዛው እንደ ሳቀሽ ባነጋ ነው። ብቻ ልጅቷ ምስኪን ከሚባሉት ጥቂት ሴቶች መሃል አንዷ ናት። ትቻት ወደ ሳሎን ተመለስኩኝ። ለመጀመሪያ ጊዜ ሌሊቱን ሙሉ አይኔ ሳይከድን ጀንበር ወጣች። ቢረዝምም ይነጋል፣ ሚያልፍ ባይመስልም ሁሉም ያልፋል። የዛሬው ቀን አያልፍም እንዴ ብዬ ሰጋሁት ትናንት ሆነልኝ።
ያልተኛውት ያለውበትን ቦታ ፈርቻ ነበር። በቃ እንቅልፍም ቢስላለኝ ነው። ለማንኛውም ተመስገን ማለቱ ሳይሻል አይቀርም። ተመስገን ፈጣሪ፣ ነቅቻለሁ፣ ተርፌያለሁ፣ ራሴን ላድን ቆርጫለሁ። ከእንቅልፌ ሳይሆን ከሶፋ ላይ ተነሳሁ። ደግነቱ እሷም ተነስታ ኩሽና ውስጥ ሽር ጉድ እያለች ነው። ሲመስለኝ እንቁላል ነገር እየተሰራልኝ ነው። አፍንጬ ነው ሹክ ያለኝ። ከጥቂት ደቂቃ በኋላ ድሬዳዋ ከመጣሁ ለመጀመሪያ ጊዜ ልክ እናቴ ወይንም እህቴ ቤት እያለሁ እንደምትለኝ ቁርስ ቀርበዋል የሚል የድግስ ጥሪ ከጆሮ የገባ ስላልተኛው ፊቴን ልታጠብ አልታጠብ በሚሉ ሀሳብ እየተወዛገብ በስተ መጨረሻ ታጥቤ ወደ ቁርስ አቀናሁ። ልክ እንደ ትናንት ማታው ተጎራርሰን ጀመር ነው። የቤቱ ህግም አይደል? እውነት ለመናገር ልጅቷ ባለሙያ ናት። የምትሰራው ምግብ ልክ እንደ እሷ ጣፋጭ ነገር ነው። እሷን ደግሞ መሽቀም መስካት ምን እንደነካን አላውቅ። ሁለታችንም ተስገብግበን ሳልፈልግ ጨረስን። ከቁርሷ በኋላ ልክ እንደ ትናንቱ ሶፋዋ ላይ ፌስ ቱ ፌስ ተቀምጠን መፋጠጥ ጀመርን። እሷም እንደኔው ብዙ እንዳልተኛች አይኗ ይናገራል። የግድግዳ ሰዓቱን ዞር ብላ አየችና ዛሬ እንኳን እንደ ማታው አትሂድ ብዬ አላስጨንቅ፣ ማታም በዚህ ሰዓት ወጥተ በእኔ ምክንያት ችግር ላይ እንድትወርቅ ስላልፈለግኩ ነበር። አሁን ግን ነግተዋል። ከኔ ጋር እዚህ ብትቆይ ደስ ይለኛል። መሄድ ከፈለክ ግን አላስጨንቅ፣ በሩ ክፍት ነው አለችኝና ተነሳ በሩን ከፈተችው። ቢሆንም ግን ቅር እያላት እንደሆነ ፊቷ በደንብ ያስታውቃል። እኔም ተነሳውና ወደ ተከፈተልኝ በር አመራው። እሷ ደግሞ በሩን እንደከፈተች የበሩን መክፈቻ ሳትለቅ እዛው ቆማ ወደ መሬት አቀርቅራ ታያለች። በሩ ጋር እስክደርስ ለመሄድ አስቤ ነበር፣ ግን እሷን አልፌ የሚሄድበት ጉልበት አጣሁ። እጇን ከበሩ መዝጊያ ላይ አንስቼ በራሴ እጅ ዘጋሁትና እጇን እንዲያስኩኝ ወደ ሶፋ ተመለሰ። ጎበዝ ተማሪ ባለመሆኔ ዛሬ ገና ኮራው። ጎበዝማ ብሆን ኖሮ እረ ትምህርት ያመልጠኛል፣ በዛ ላይ ብዙ አሳይመንት አስቀምጬ ነው የመጣሁት እላት ነበር። በዚች ምድር ላይ ካሉት ነገሮች ቁጥር አንድ የምጠላው ትምህርት ነው። ጥናት አልተደረገም እንጂ በዓለማችን ለትምህርት ጥላቻ ካላቸው ሰዎች መካከል ቁጥር አንድ እኔ ልሆን እችላለሁ። ለትምህርት ብዙም ትኩረት አልሰጥም። እሱ ላይ ጊዜን ሳጠፋ በጣም ያናደኛል። በተለይ የዩኒቨርሲቲ ትምህርት ፋይናል ፈተና፣ ወሩን ሙሉ አንብበም የማሰራው ጉድ የንዴትን መጠን ከፍ ያደርገዋል። ከተሳካ አቋራጭ መንገድ ይመቸኛል። እንደዚህ ስላችሁ ደግሞ የምኮርጅ እንዳይመስላችሁ። ምን በወጣኝና የሚኮርጅ ጓደኛ አለኝ፣ ከእሱ ላይ ነው የሚሰራው። በዚህ ምድር ላይ ከሰይጣን ውጪ የምጠላው ነገር ስለሌለ የሚያስጸልኙን ነገሮች የሰይጣን ማበርተኛ አድርጋቸዋል። ለምሳሌ በእኔ አይን ኢሉሚናንት የሆኑ ነገሮች እነዚህ ናቸው። አንደኛ ትምህርት፣ ሁለተኛም ትምህርት፣ ሶስተኛም ትምህርት። ትምህርት የጠላሁበት ትክክለኛ ምክንያት አላውቅም። ለነገሩ ስንፍና እኮ በቂ ምክንያት ይሆናል። ኤኒዌይስ ለጊዜው ትምህርቱን የራሱ ጉዳይ ብየው ልጅቷ ቤት ቀርቻለሁ። ከጥቂት ዝምታ በኋላ እሺ ወጣት ተስፋዬ፣ እስኪ ስለ አንተ ንገረኝ፣ በትንሹም ቢሆን ስለ እኔ አውቅ የለ አለች። እንዳልኩሽ ስሜ ተስፋዬ ይባላል። እናቴ ናት ያወጣችልኝ። የተወለድኩት ሙገር ቀበሌ ውስጥ በምትገኝ ኩባ ሰፈር በምትባል ቦታ ነው። ምናልባት ሙገርን በሲሚንቶ ልታውቅ ትችላለሽ። ሙገር ሲሚንቶ፣ ዳንጎቴ ሲሚንቶ። የትውልድ ሰፈሬ ኩባ የተባለው ያን ጊዜ ሙገር ሲሚንቶ ፋብሪካን የሰሩ ሰዎች ኩባውያን ስለነበሩ ነው። ኩባ ሰፈር ደግሞ በፋብሪካው አጥር አጠገብ በታችኛው በኩል የተመሰረተ ሲሆን ያን ጊዜ የኩባውያን አሁን ደግሞ የፋብሪካው ሰራተኞችና ቤተሰቦች መኖሪያ ስፍራ ነው። ሁለተኛ ክፍል እስክደርስ እዛ ነው ጥርሴን ነቅዬ ያደግኩት። ሁለተኛ ክፍል ሁለተኛ ሴሚስተር ላይ አባቴ ሙገር ሲሚንቶ ፋብሪካ ውስጥ የሥራ እድገት አገኘና ቤታችንን ከኩባ ሰፈር ወደ ሙገር መኮዳ ቀየርን። መኮዳ ከኩባ ሰፈር በእግር በሰላሳ እስከ 40 ደቂቃ የሚፈጅ መንገድ ሲሆን በመኪና ደግሞ ከ5 ደቂቃ ያልፍ።
ሰፈሩም መኮዳ የተባለው በድሮ ጊዜ እዚያ አካባቢ የኦዳ ዛፍ እንደነበረ ይነገራል። ለዛም ነው ሰፈሩ በአፋን ኦሮሞ ሙካኦዳ የኦዳ ዛፍ የተባለው። ከዛን ቀስ በቀስ ስሙ ከልጅ ልጅ ሲያልፍና ሲቆላመጥ መኮዳ ሆኖ ቀረ እና እዚህ ድሬዳዋ እስክመጣ ድረስ ለአስር ዓመታት እዛው ነው ከቤተሰቦቼና ጓደኞቼ ጋር ያሳለፍኩት። መኮዳም ኩባ ሰፈርም ካምፕ ናቸው። የፋብሪካው ሰራተኞችና ቤተሰቦች ብቻ የሚኖሩበት ሰፈር። አብዛኛው የሙገር ሰው ግን የሚኖረው ሬጂ የሚባል የሙገር ከተማ ውስጥ ነው። አስተዳደጌ ያንቺ ተቃራኒ ነው። እቤት ውስጥ አባቴ፣ እናቴ፣ ሶስቱ እህቶቼና አጎቴ ሆነን ነው ይኖር ነው። እንዳንቺ ብቻዬን ለዓመታት ይቅርና ለሰዓታትም አሳልፌ አላውቅ። ቤተሰብ፣ ዘመድ፣ ጎረቤት፣ ጓደኛ ሁሉንም አለኝ። ሰፈር መንደሩ ያውቀኛል። እኔም እንደዛው። ምናልባት እኔና አንቺ የሚያመሳስልን ነገር ቢኖር የሲሚንቶ ሀገር ልጆች መሆናችን ነው። ለነገሩ እምናችንም ሲሚንቶ አይመስልም። ከአፈር እንደተሰራን እናስፎግራለን። ባይሆን ግን ነጮች ከሲሚንቶ የተሰሩ ይመስሉኛል። ኤንዌይስ ብዙም ባያኮራም ደስ የሚሉ ብዙ ታሪኮችን አሳልፌ አሁን ላይ ደርሻለሁ። እንደምታየኝ አሁን የግቢ ተማሪ ነኝ። በድሬዳዋ ዩኒቨርሲቲ የሁለተኛ ዓመት የመካኒካል ኢንጂነሪንግ ተማሪ ነኝ አልኳት። ብዙ እንዳወራው ስለተሰማኝ ዝም አልኩ። ቀጥላም ድሬዳዋ ዩኒቨርሲቲ በመሆኑ ደስተኛ ነህ አለች። እኔም መጀመሪያ ድሬዳዋ ዩኒቨርሲቲ እንደደረሰን ስናውቅ በደስታ አብደን ነበር። ከአንድ ክፍል ውስጥ 10 ተማሪ ነበር አንድ ላይ እዚህ ደረሰን። እዛ ሆነን የጠበቅነው ነገርና እዚህ መተን ያየነው ምንም አይገናኝም። በአጠቃላይ ስለ ድሬ ባጭሩ ሙዚቃዋ ሸወደን ማለት ይቻላል። ኤንዌይስ አማራጭ ስለሌለኝና ነገር ሁሉ ለበጎ ናቸው በሚለው ቃል ስለማምን አሜን ብዬ ተቀብየዋለሁ አልኳት። መጠየቅ ትወዳለች መሰለኝ ጥያቄዋ ቀጥሏል። ይቅርታ ግን መጠየቅ ይኑርብኝ አይኑርብኝ አላውቅም። ፍቅረኛ አለ? የፍቅር ታሪኬን ማወቅ ከፈለግሽ ፈጣሪ ከፈቀደ አንድ ቀን በሰፊው ነግርሻለሁ። በአሁን ሰዓት ግን ፍቅረኛ የለኝም። ባይሆን እናንተ ፍቅር ላይ ብዙ ልምድ አላችሁ ይባላል። እንደውም ለምን ያንቺን አትነግሪኝም አልኳትና እንዲህ አለች። ብታምንም ባታምንም ከማንም ጋር የፍቅር ህይወት ኖሮኝ አያውቅም። እስር ቤት ያለ ሰው ከማን ፍቅር ይዘዋል? ያውም ብቻውን በአንድ ቤት ውስጥ የታሰረች ነፍስ። ባይገርም ምኞትሽ ምንድን ነው ብትለኝ ከነፃነት ቀጥሎ ፍቅር እንዲይዘኝ ነው። እዚህ ቤት ውስጥ ሆኜ ያላየሁት የህንድ ፊልም፣ ያላነበብኩት የልብ ወለድ መጽሐፍ የለም ማለት ትችላለህ ስትለኝ ቤቱን በአይኖቼ መፈተሽ ጀመርኩ። የመጽሐፍ መደርደሪያ ውስጥ የሀገር መጽሐፍ ተከማችቷል። ቲቪ ስታንድ ስርም ብዙ ካሴቶች ይታዩኛል። ስታወራኝ እንባው ይመጣል፣ ሆድ ይብሳታል። በኃይልና ቁጭት ስለምታወራ አንዳንዴ ታስፈራለች። በዚህ ሰዓት የምፈልገው በቃ እንደ ማንኛውም ሰው በነፃነት የፈለግኩበት ቦታ ሄጄ የፈለግኩትን ነገር ማድረግ ነው አለችኝና እንባዋን ዱብ ዱብ አደረገች። ጥሎብኝ እኔ ደግሞ ሴት ልጅ ስታለቅስ ካየው የእኔ እንባ ሳይጠሩት ይመጣል። እንደዛ ስትሆን ማየት አቅሙ ስላልነበረኝ እቅፍ አረኳትና ለማጽናናት ሞከሩ። የአገሬ ሰው ሲተርት ሴት ልጅ ብቻዋን ትሆን ዘንድ መልካም አይደለም ይላል። እኔ ግን እላችኋለሁ ሴትና ወንድ ብቻቸውን ይሆኑ ዘንድ መልካም አይደለም። ደረቴ ላይ ተለጥፋ ዝም አለች። ይህን ጊዜ ሁሉ ነገር ረስታ የሰላም እንቅልፍ የምተኛ ይመስለኝና እፎይታ ይሰማኛል።
ጠረኗ፣ ልብ ትርቷ፣ ሐዘኗ፣ ጭንቀቷ ሁሉ ነገር ወርሶኛል። ልጅቷ ያጣችው ነገር አንድና አንድ ነው። እሱም የሰው ፍቅር ብቻ ነው። ይህን ለማግኘት ደግሞ መጀመሪያ ልጅቷ ነፃነቷን ማግኘት አለባት። ሳላስበው በድንገት እንደሚባንን ሰው ከቅፍ ውስጥ ብድግ ብላ ለምን አንጠጣም አለችኝና ወደ ፍሪጁ አመራች። ከፈተችውና አራት ቢራ ይዛ ጠረጴዛው ላይ አስቀመጠችና ከጎኔ ተቀመጠች። አባዬ ቅዳሜና እሁድ እዚህ ሲያሳልፍ አንድ ሁለቴ ማለት ልምድ አለው እና እንደምታየው ፍሪጅ ውስጥ አንድ አስር የሚሆኑ አሉ። እኔ እንኳን የሆነ ቀን የቢራን ጣዕም ለማወቅ ብዬ ጠጥቼ እየመረረኝም ቢሆን አንድ ጠርሙስ እንደምንም ጨርሼ ነበር። ከዛን ቀን ውጪ ጠጥቼ አላውቅ። ዛሬ ጠጪ ጠጪ ስላለኝና የሚያጣጣኝ ሰው አንተን ስላገኘው ነው እየጠየቅኩ። ካልደበረን ጠጣ አለች በልመና አይነት ድምፅ። እሺ ግን ሳናበዛ አልኳትና አንድ ሁለት ማለቱን ጀምር ነው። ልምድ እንደሌላት ታስታውቃለች። ስትጠጣ ፊቷ ጭምድድ ይላል። በዛ ላይ በሆኖ ባልሆኑ ትስቃለች። ደግሞ አስሬ ጠጣ እንጂ የምትለው ጉዳለ። ቀስ በቀስ ለሁለታችንም ሶስተኛው ቢራ ተከፈተ። ስማኝማ እያለች ብዙ የማይገጥሙ ቀልዶችን እየነገረችኝ ልታስቀኝ ጥረት ታደርጋለች። እኔ ደግሞ ብዙ ጊዜ ጀማሪ ቀልደኞችን የማበረታታት አባዜ ስላለብኝ ባያስቅም እስቅላታለሁ። አንዴ ደረቴን እየመታች ሙትሽ ስትለኝ፣ ሌላ ጊዜ ደግሞ ጥምጥም ስትልብኝ አራተኛ ቢራ ላይ ደረስን። አይኖቿ ድብዝዝ ብሏል። ድምጿም እየሳሳ ሄደ። መላ ሰውነቷ ድክምክም ብሏል። በአጭሩ ልጅት ራሷን ለመሳት ሶስት ሴኮንድ ነው የሚቀራት። አይፈረድባትም፣ ያውም ልምድ የሌላት ልጅ፣ በዛ ላይ በዚህ ጠራራ ፀሐይ። እኔ ለመጀመሪያ ጊዜ ሶስት ቢራ የጠጣሁለት ሌሊቱ እንዴት እንደነጋልኝ ፈጣሪ ብቻ ነው የሚያውቀው። ኤንዌይስ ልጅቷ አራተኛውን ቢራ ከአንገቱ ላይ እንኳን ዝቅ ሳታደርገው እቅፌ ውስጥ አሸልባለች። ልብስ እንኳን አልቀየረችም ነበር። ልክ ማታ በሌሊት ልብስ እንደተኛች ነው ያለችው። እቅፌ ውስጥ እንዳለች ተሸክሚያት ከሶፋ ላይ ተነሳውና ወደ መኝታ ክፍሏ ጉዞ ጀመርኩኝ። ብዙም አትከብድም። አካሏ በሙሉ በጥንቃቄ የተሰሩ ይመስላሉ። ማንኛውም ወንድ የሚመኘው አይነት የሰውነት ቅርጽ ያላት ልጅ ናት። ቅዱሱ መጽሐፍ ወደ ሴት አይቶ የተመኛት በልቡ አመነዘረባት ይላል። ውሃ በላይ ማለት ነው። የተኛች መስሎኝ ነበር፣ ግን ሙሉ በሙሉ ራሷን አልሳተች። ሲመስለኝ የሚሆነውን ነገር በብዥታ መልክ እያየች ነው። እንደውም ማውራት ጀመረች። አንተ የት እየወሰድከኝ ነው? ምን ልታደርገኝ ነው? እያለች በልመና አይነት ድምፅ ሽቅብ ወደ ላይ እያየችኝ መልስ አልሰጣት መኝታ ክፍሏ ገብቼ አልጋዋ ላይ አስተኛዋት። በትንሹም ቢሆን እኔም ዞሮብኛል። ራሴን መቆጣጠር ግን ያን ያክል አይከብደኝም። ልጅቷ አልጋዋ ላይ ሆና ወደ ላይ እያየችኝ በሹክሹክታ ማውራቷን አላቆመችም። አሰከርከኛ? ምንድን ነው የሚዘጋ? አንተን እኮ ነው ማውራው። እንደውም ና እስቲ ወደ እኔ ቅረብ ና አለች። በእጆቿ ጭምር ምን ልትለኝን እያልኩ ወደ አልጋው ቀርቤ ትንሽ እንደ መንበርከክም ብዬ ጆሮዬን አፏ ላይ ደቀንኩት። ከትንፋሿ ውጪ ምንም አይነት ድምፅ አይሰማኝም። ቀና ብዬ ሳያት ሄዳለች። ድሃ ራሱ እንዲለጥ አይልም።
كتن برككو بتن سونا يكفلو قد قد علي بجر بيت رقفي لكن دتن انت ماتو عطا كوري سوان ما يتجمركو يكن تبا بيتني يوم يسيت لجو مني تاكفل اني الناس سوابتشا سيطان يتاي مسل باينو تشي بيتو سما فلق جمركو سيطان هوي ولس سكرو عند مني تابيتو سيالو واند الناس يتاقين تزمالك نويس بغوغوت يطبكن نو مني تابيتو سيطان سمتوني مالس يطيني مسل جوروچينا قومي نطبقوالو اسون فلغا باينوچي ساماتر بلجتو راسكي گدگدا لاي يا يسوس كريستوس سل يميطبقني ايتنيام ايانقلافا كميل طقس غار تدامرو بتقاراني دگمو بلجتو اگرگگدگدا لاي يدنگل مريم سل አይዞ ተለኛለች ድንግል ከነልጇ ከሚል ግጥም ጋር ተዋዶ የተለጠፈውን አየሁ። በዚህ መሃል ልጅቷ የማይሰሙ ቃላት ያወጣች መገላበት ጀመረች። ተኝታበት ከነበረው አቅጣጫ ወደ ተቃራኒው ስትገላበት አልብሻት የነበረውን አልጋ ልብስ ከራሷ ላይ ጣለች። ከወገበታች አብዛኛ ሰውነቷ በግልጽ ይታያል። እግሮቼም ወደ አልጋው ጉዞ ጀመሩ። ወደ አልጋው ቀረብኩኝ። ወደ ግራ ዙሬ ቀናስል የክርስቶስ ስዕል ግድግዳ ላይ ሆኖ አካል ለብሶ ታየ። ልጄ ሆይ የሰይጣን ሐሳብ አትስማ የሚለኝ መስለኛል። በቀኝ በኩልም እመቤት ስጋ ለብሳ ልጄ ሆይ ልጄ የሚልን አድርግ የምትለኝ መስለኛል። እውነትም የሚጠብቃት አይተኛም። አልጋ ልብሱን መልሽ ያለበስኳትና ክፍሉ አለቅቅ ይወጣ። ሳሉን ጾኜ በሁለት ሐሳብ ከራሴ ጋር እየተሟገትኩ ነው። አንደኛው እዚህ ትቻት እጪ ወደ ግቢ በመለስ ምን ትሆናለች የሚለው ሲሆን፣ ሁለተኛው ደግሞ እስክትነቃ ድረስ እዚህ ብቻዬን ብቆይ ምን ሊፈጠር ይችላል የሚለው ነው። በእንደዚህ አይነት ሁኔታ ውስጥ ሆና ልጅቷን ትቼ መሄድ ከብዶኛል። በዛውም ልክ ደግሞ እዚህ ቤት ብቻዬን መቀመጥን አስፈርቶኛል። ቆይ ድንገት አባቷ ቢመጡስ ምን ሊፈጠር እንደሚችል ሳስበው ለሜዶ ሰምኩና ከቤት ወጣሁ። የውጭኛው በር ጋር ስደርስ ግን አባቷ ውጭ አገር ሆኖ ሳያሳውቋት በዚህ ጠራራ ፀሐይ ምን ያስመጣቸዋል? እንደውም ድፍረቱ ከየት እንደመጣ ሳላው እንደውም ይምጡ በዛ ላይ ጥሩ ሰው እንደሆኑ ራሷ ነግራኛለች የሚሉ ሐሳብ መጣልኝና ሐሳቤን ቀይሬ ወደ ቤቱ ተመለስኩ። እስከ ቀን 10 ሰዓት ብቻዬን ዝም ብዬ ከሶፋ ላይ ሳልንቀሳቀስ ዋልኩኝ። ደህንነቷን ለማረጋገጥ ብዬ ወደ ክፍሏ ስገባ እሷ ሌላ ዓለም ውስጥ ናት። ማታ ብዙም ስላልተኛች ለቀሰቀሳት አልፈለኩ። እንዳለችውም ቀንቀን የመተኛት ልምድ አላት። እኔ ደግሞ ሲፈጥረኝ በታሪክ ቀንቀን መተኛት አልወድም። ለዛ ነው ብቻዋን እንድትተኛ የተውኳት። ቆይ ቆይ ማታ ቢሆን ምን ልታደርግ ነበር? መንቃቷ ስለማይቀርብዬ ኩሽና ገባሁ። ለሰካራም ፍትፍት መድኃኒት እንደሆነ ጭምጭምታ ደርሶኛል። እሱ ልሰራላት ሽድር ጉድ ይያልኩኝ ነው። ለኢመርጀንሲ ተብሎ ድሮ ቤት ይያለውና በእቴ ፍርፍር እንቁላል ጥብስ እንቁላል ፍርፍርና ሽሮ መስራት ስልጠና ተስቶኝ ነበር። አፍንጫን የምሰነጥቅ ኦንጂ የሽሮ ፍትፍት ሰርቼ ጨረስኩና 11 ሰዓት አካባቢ ልጅቷ ክፍል ገብቼ ቀሰቀስኳት። ስትነቃ በትንሹም ቢሆን ደንግጣ ነበር። አይዞሽ አትፍሪ እኔ ነኝ ምንም አልተፈጠረም አልኳትና ተነሳች። ጭንቅላቷን በደንብ ጭምቅ አርጋ ራሴ ሊፈነዳ ነው አለች። እኔም
እሱን አውቃለሁ። አሁን ፊትሽን ታጠቢ፣ ከዛን መድኃኒቱን ይሰጥሻለሁ አልኳት። በራሴ እጅ የሰራሁትን ፍትፍት ሽሮ አጎረስኳትና አድናቆቱን መጠበቅ ጀመርኩ። ፊቷ ላይ ግን የሚታየኝ የአድናቆት መንፈስ ሳይሆን የሆነ ጨው በሶበት አይነት ነው። እንደውም ምን ሆነ ነው እንደዚህ አይነት ምግብ የምታበላኝ? እስቲ ቀምሰየው ብላኝ አጎረሰች። እየጣፈጠኝ በልቼ ዋትኩት። ከዛን ከእት ብላ ይሳቀች። አንተ ራሱ የቤት እመቤት አይደለም እንዴ? ብላኝ ቀልቤን ገፈፈችው። እራሽ በእናት ለጊዜው የቤት ሰራተኝ ስለሄደችብኝ እዚህ ቆይና አገልግለኝ እያለች ታሾፍብኛለች። ይበዛል ብዬ ሰራሁትን ብቻዋን ለማለት በሚያስችል ሁኔታ በልታ ጨረሰችው። እንዲሁም ዛሬ ተረኛ አራት የምሰራው አንተ ነህ የሚል ስሜት ከፊቷ ላይ ይነበባል። ፍሪጅ ውስጥ ወተት ስለነበረ እሱንም ሰጠዋትና በስተ መጨረሻ ወደ ቀልቧ ተመለሰች። እንደውም የኔ ዶክተር መድኃኒቶች ሰርተዋል፣ ነገር ግን በየዕለቱ መቋረጥ የለባችሁ ብዬ አስባለሁ እያለች ታሾፍብኛለች። ሳሎን ውስጥ እንደተለመደው ብቻችን ሶፋ ላይ ቁጭ ብለን መፋጠጥ ጀመርን። ትኩር ብላ ታየኛለች። እኔም እንደዛው ከፊቷ ላይ እንደሚታየኝ ከሆነ በጣም ደስ ብሏታል። ስማኝማ ብላ መናገር ጀመረች። እንዴት እስካሁን ብቻን እዚህ ልትቆይ ቻልክ? መሄድ ነበረብህ እያልኩ አይደለም ግን አለች። ካየሁሽ ሰዓት ጀምሮ ቀልቤን ወስደሽዋል። ራሴን ብቻ አይደለም ሁሉ ነገሬን አስረስተሽኛል። ልክ ለመጀመሪያ ጊዜ ሳይሽ ነበር ልቤን የጣልኩልሽ። ብቸኝነትሽ፣ ሚስኪንነትሽ፣ በአጠቃላይ ሁለመናሽ እንኳን ላንዴና ቀርቦ ላየሽ ወንድ ይቅርና በሩቅ አይንሽን ብቻ ካዩሽ ይነበባል። ደካማ ጎኔ ነው ያገኘሽው። ልቤ እንዳይመለስ አድርገሽ ጠልፈሽዋል። በቃ ምን እያልኩሽ እንደሆነ ገብቶሻል? አታስጨንቂኝ። እንደውም ቁርጡን ልንገርሽ፣ ከዚህ ቤት እግሬን ለሰኮንድ እንኳን የማነሳ አይመስለኝም። እንድልሽ መቼም አትጠብቂም አልኳትና ስደነገጥኳት። ሙት እሺ፣ እኔ እኮ የምርን መስሎኝ በደስታ ላለቅስ ነበር። እንደውም አልወድም። እሺ በቃ እንደውም ተጣልተናል፣ አታናግረኝ አለች እንደ ማጉረፍ ነገር ሆና። እሺ በቃ አንቺን የሚያስከፋ ከሆነማ ውሸቱን እውነት አደርግልሻለሁ አልኳትና እቅፍ አረኳት። በጣም መሽቷል፣ አንድ ሰዓት አልፏል። አልቻልኩም አምላክ ስቃይ በረታ፣ የመከራዬ ሰዓት እንደምን ሊረታ። ሳለቅ ሳነጋለሁ፣ ሳነባ ውላለሁ፣ የሚያጽናናኝ የለም፣ ብቸኛ ሆኛለሁ። መዝሙር ከፍተን አይደለም የስልኳ ጥሪ ነው፣ አባቷ ነው ደወሉ። እንዴት ደስ እንዳላት አይዲያው የላችሁ። እኔን ራሱ ሶስቴ ሰማኛለች። ጉንጬ በር ላይ እንደቆምና ብዙም እንደማይቆይ ነገራት እና እኔን በጓሮ በኩል ይዛኝ ወጥታ የሆነ ጭልምልም ያለ ቦታ አስቀምጣኝ፣ ራሴ መጥቼ ወስዳለሁ፣ እስከዚያው ግን ከዚህ ንቅንቅ እንዳትል እሺ ብላኝ ከፊት ለፊት የተሰወረች። ያለውበት ቦታ ግቢ ውስጥ ባይሆን ኖሮ በፍርሃት መሞቴ ነበር። ጨለማ ነው፣ በዛ ላይ ጸጥታው ነፍስን ከስጋ ይለያል። ስልኬን አውጥቼ ሰዓት ሳይ ለ2:05 ጉዳይ ይላል። በልቤ ምን እየተባባሉ ይሁን እያልኩ ሳወጣ ሳወርድ ከ15 ደቂቃ በኋላ መጣችና ወደ ቤቷ መለሰች። ከእስር ቤት የተፈታው ነበር የመሰለኝ። ለምንድን ነው ለትንሽ ደቂቃ ብቻ የመጣው? የተጸፈው ነበር ለዚህ ሁሉ ቀን ሳይደውል እንኳን ያስጨነቀሽ አልኳት። እሱን የምጠይቅበት ጊዜ አላገኘውም፣ በጣም ናፍቆኝ ስለነበር መሄዱና አለመደወሉ ትዝም አላለኝም። ባይሆን የመጣበት ጉዳይ ትንሽ አሳስቦኛል። ምን ምን ወስዶ እንደሄደ ታውቃለህ? የኔን ፎቶ፣ መንጃ ፍቃድ፣ የትምህርት ማስረጃዎች፣ በቃ ስለ እኔ ነክ የሆኑ ማስረጃዎችን እንዳለ ይዟቸው ሄደ። ለምን ስለው
ለሆነ ፕሮሰስ ነው ሲያልቅ ሰርፕራይዝ አረግሻለሁ አለኝ። ሁሌም እዚህ ሲመጣ ስጦታ ከጁ አይጠፋም። የዛሬው ለየት የሚያደርገው ግን በፊት እሱ ፊት ለፊት ነበር ከፍቼ የማየው፣ ዛሬ ግን እሱ የለም። እና በእናት ስጦታው ከፍቼ ደስ የሚለኝ ከሆነ እንደ አባት ይሆንልኝና ጥምጥም ብዬብ በጣም እንደምወድ ልንገር ብላኝ መልሴን እንኳን ሳታውቅ በካኪ ወረቀት የመጣላት ስጦታ ከፈተችው። ወረቀትና የባንክ ደብተር ነው። ቅድሚያ ለወረቀቱ ሰጠንና ገልጠነው እኔ እንዳነበው ስልጣን ተሰጠኝ። የኔ ስስት አንቺን ያገኙባትን ያችን ዕለት እስከ ሕይወቴ ፍጻሜ ድረስ መቼም አልረሳትም። ያን ቀን የኔ ልጅ ደመና እምባ ነበር ከዓይኖች የፈሰሰው። ደስታና ሐዘን በተመሳሳይ ሰዓት ገጠሙ። አንድ ጊዜ ሳለቅስ፣ ሌላ ጊዜ ደግሞ ስስቅ ብቻዬን ስሰቃይ ነበር። በቀኝ እጄ አዲስ ሕይወት ይዛ የመጣችልኝ የፈጣሪ ስጦታ አንቺን ይዣለሁ። በግራ በኩል ግን በዚች ምድር ላይ አለኝ ብዬ የምኩራባት የዓይኔ ብሌን የእናትሽን አስክሬን ተቀምጧል። አንቺን አገኘው ብዬ ደስታዬን እንኳን ሳልጨርስ ፍቅሬን አጥቼ ሕይወት ጨለመብኝ። እናትሽ ስትወልድሽ ገና 18 ዓመቷ ነበር። በዛ ላይ ብዙ ደም ፈሷ ስለነበር አቅም አጣ፣ ሕይወቱ አለፈ። ሕይወቴን እናትሽን ያች ቀን ብነጠቅም አንቺን እንደምትክ አግኝቻለሁ። አንቺ ባትኖሪ ምን እንደምሆን አላውቅም ነበር። ወይ በሕይወት የለውም ወይም ደግሞ ትርጉም የለሽ ኑሮ ይኖረኝ ይሆናል። የኔ እናት፣ በሕይወቴ ብዙ አይነት ሰዎችን አይቻለሁ። ሁሉንም ሰው መጠርጠር አለብሽ እያልኩ አይደለም፣ ግን የኔ ልጅ ማንን ማመን እንዳለብሽ ጥንቃቄ አድርጊ። እስካሁን ድረስ በእኔ ምክንያት ከሰዎች ነጥይሻል፣ በቅርቡ ግን ይህ ሁሉ ታሪክ ይሆናል። ትዝ ይልሻል የሆነ ቀን አንድ ቀን በጣም ደስ የሚያሰኝሽን ነገር አደርግልሻለሁ ያልኩሽን። ከምንም በላይ ነፃነትሽን እንደምትፈልግ ያውቃል። ለእስካሁኑ ራሱ ተጸጽቻለሁ የኔ ልጅ። ለምን ለብቻሽ እዚህ እንዳስቀመጥኩሽም ወይ አንድ ቀን እነግርሽ ይሆናል፣ ወይም ደግሞ ሕይወት ራሷ ታስተምርሽ ይሆናል። ለማንኛውም በቅርቡ ነፃ አውጣሻለሁ። ይህን ሳምንት ብቻ ስጭኝ። ቀጣይ ሳምንት መጣና ሁሉም ነገር ሰላም ይሆናል። ውዱ አባትሽ። ከደስታ ብዛት የተነሳ ዘላብኝ ነበር ይሳመች። እኔም ደስ ስላላት ብቻ ደስ ብሎኛል። ሁለታችንም ሶፋ ላይ ቁጭ ብለን እየተያየን እያለ ድምፅ ሳታወጣ እንባው መፍሰስ ጀመረ። እንደ ጉድ ይፈሳል። ትንሽ ቆይታ ስቅስቅ ብላ ማልቀስ ጀመረች። ይህኔ ነበር ሰከንድ እንኳን ሳላባክን እቅፌ ውስጥ ያስገባት። እሽ በቃ በቃ እያልኳት እንደምንም ብዬ ለቅሷን አስቆምኩኝ። አንዳንዴ ለብዙ ጊዜያት በናፍቆት ስንጠብቀው የነበረውን ነገር ስናገኝ በደስታ እናለቅሳለን። እኛ በነፃ ያገኘነውና ምንም የማይመስለን ነፃነት ለእሷ የስንት ዓመት ምኞቷ ነው። ለብዙ ደቂቃዎች እቅፌ ውስጥ እንዳለች ለእኛ ለሰዎች በነፃ ተሰጥተውን፣ እኛ ግን አጠቃቀሙን ሳናውቅበት ስላጣናቸው፣ እንዲሁም በሰዎች ምክንያት ስለተነፈግናቸው ነገሮች እያሰብኩ አሳለፍኩ። በጣም ስለመሸ ተነሽና ተኝ ላስል እሷ ለካ በእንቅልፍ ዓለም ትወስዳለች። ተሸክሚያት ወደ መኝታ ክፍሉ አመራው። ከእንቅልፌ ስነቃ አንድ ሰዓት ሆኖ ነበር። ሶፋ ላይ ነው ያደርኩት። የከንቲባው ልጅ ቀድማኝ ተነሳ፣ ቆንጆ ቁርስ ሰርታ ደስ ብሎን በላ። በቅዴ መሰረት ወደ ግቢ ለመመለስ ተነሳ። እስከማውቀው ሰፈር ድረስ በመኪናው ሸኘች። ስልክ ቁጥር ተለዋውጠን ተመለሰች።
በመሄዴ እንደ ደበራት ታስታውቃለች። እኔም ግድ ሆኖብኝ እንጂ መሄዱን አልፈለኩ። ስለ እሷና ስለ አጋጣሚያችን እያሰብኩ ጉዞዬን ወደ ድሬዳዋ ዩኒቨርሲቲ አደረግኩ። በሀሳብ ርቄ መሄዴን ያወቅኩት አይዲ ካርድ ሳላሳይ የግቢውን በር ሳሳልፍ ጥበቃው በስድብ ሲወርድብኝ ነበር። እንዴት እንደደነገጥኩ ቆሌን የገፈፈው። ቆሌ ግን ምንድን ነው? ይቅርታ ጠይቄ አይዲ አሳይቼ ወደ ዶርም አቀናሁ። የዶርም ልጆች በመርዶ ነበር የጠበቁኝ። ባክ ትናንት ግቢው ዋር ሆኖ ነበር ይባሉ። መጀመሪያ ጠዋት አካባቢ ተማሪዎች ከቤተ ክርስቲያን ወደ ግቢ ሲመለሱ የለበሱት ቲሸርት የመስቀል ስል ነበር። ግቢ ውስጥ ሃይማኖታዊና ፖለቲካዊ ነክ ልብሶች መልበስ ክልክል ነው። በዚህ ምክንያት ተማሪዎች ከፌዴራል ጋር የአትገቡም እንገባለን ጸብ ውስጥ ገቡ። በዚህ መሃል አንዱ ተማሪ አንዱን ፌዴራል በድንጋይ ግንባሩን ይለዋል። ከዛን ፌዴራሎች ተናደው ግቢ ውስጥ ያገኙትን ተማሪ እያባረሩ መደብደብ ጀመሩ። እኛን ራሱ ለምሳ ስንወጣ እግዚአብሔር አተረፈን እንጂ ረግጠውን ነበር። ይህ ሆነው እንግዲህ ከአራት ሰዓት እስከ ስድስት ሰዓት አካባቢ ነው። ከዛን አስር ሰዓት ላይ ደግሞ ግቢ ውስጥ የጂሲ ካፕ ፋይናል እግር ኳስ ነበር። እሱም ተጀምሮ ብዙም ሳይቆይ ደጋፊዎች ለሁለት ተከፍለው ድብድብ ጀመሩ። የአንዱ ደጋፊ ከሌላኛው መስሎክ ነው? አይደለም፣ የብሔር ግጭት ነው። ቱርኮሮ እና ወልፍስበርግ ማራ የሁለቱን ብሔር ተፋላሚዎች ያገኙትን ነገር እየተወራወሩ፣ አብዛኛው ተማሪ ደግሞ እግሬ አውጭኝ እያለ እንደምንም ዶር ገባ ሲለኝ በሆዴ ጎረቤት ሀገር ኢትዮጵያ ብዬ ሳልጨርስ በዚያ በቃ መስሎክ ነው ብሎ የቀረውን ቀጠለልኝ። ማታ ላይ የስቲያደሙ ክፍል ሁለት ጦርነት ቀጠል። በብሔር ተከፋፍለው ጭራሽ ዶርም ለዶርም እየዞሩ መከሻከሽ ይጀምራሉ። ብዙ ተማሪዎች ከተጎዱ በኋላ ፌዴራል መጣና አምስት ጊዜ ወደ ላይ ተኩሶ በታተናቸውና ወደ መጡበት ተመለሱ ብሎ ትረካውን አጠቃለልኝ። ሂስትሪ መጽሐፍ የሚያነብልኝ ነበር ይመስለኝ። እና ቀጣይ ምን ሊሆን ነው ብዬ ስጠይቀው ተማሪዎች ቀጣይ ሳምንት ለሶስት ተከታታይ ቀናት ክላስ አንገባም ብለዋል አለኝ። እንዴት ደስ እንዳለኝ አይዲ የላችሁ። ደስ ያለኝ በረብሻው ምክንያት አይደለም፣ ትምህርት ስለሌለ እንጂ። ቀኔ ብሩህ እንዲሆን ትምህርት ከሌለ ብቻ ይበቃኛል። ከእሱ በላይ ደስታ የሚሰጠኝ ነገር ያለም አይመስለኝም። ሻወር ወስጄ ልብሴን ቀይሬ አዲስ ነገር ካለ ደውለው እንዲያሳውቁኝ ለዶርም ልጆች ነግሬያቸው ወደ ከንቲባው ልጅ ለመሄድ መንገድ ጀመርኩኝ። መንገዱ እንዳልጠፋብኝ እያወቅኩት በሩ ጋር ስደርስ ነበር። ምናልባት እቤት ከመጣ ደውልልኝ እንጂ አታንኳኳሺ ብላኝ ስለነበር ደውዬ ደጃፏ ላይ እንደቆምኩ ነገርኳት። ደቂቃ ሳታባክን በሩን ከፍታልኝ በደስታ ተጠመጠመችብኝ። እጄን ይዛኝ ወደ ቤት እየወሰደችኝ እንዴት በዚህ ሰዓት መጣ? ትምህርት የለም ወይንስ ሶስት ሰዓት ባልሞላ ጊዜ ውስጥ ናፈከው? አለች እንደ መሽኮርመም ነገር ሆነ። ስለ ግቢ ሁኔታ ጓደኛ የነገረችኝ እንዳለ ነገርኳት። እሷም እንደ እኔው በረብሻው ደስተኛ ባትሆንም ትምህርት እስከ ቀጣይ ሮብ ባለመኖሩ በውስጧ እልል እያለች እንደሆነ ያስታውቅባታል። ለምን እንዲህ አናደርግም? ዛሬ አርብም አይደል? እስከ ሮብ ድረስ አምስት ቀን አለን እና ይህን ሁሉ ቀን አንድ ቤት ውስጥ ከምንጎለት ለምን ከዚህ ርቀን የሆነ ቦታ ሄደን ፈታ ብለን አንመለስም? አለች። አሰብኩበት፣ ጉዳቱ አልታየኝም፣ ተስማማውላት። በውሳኔው ሁለታችንም ደስተኞች ነን። ከበቂ በላይ ገንዘብና መኪና አለን፣ ግን የት ነው የምንሄደው የሚል ሀሳብ አነሳች። ብቻ እንጂ ኖሬለኝ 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 እንጂ የትም ይመቸኛል የትም የትም ይመቸኛል የትም። ብቻ እንጂ ኖሬለኝ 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 እንጂ ብቻ እንጂ ኖሬለኝ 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 እንጂ የትም ይመቸኛል የትም የትም ይመቸኛል የትም አይነት መልስ ሰጠዋት።
ለመዝናናት ደብረ ዘይትና ሐዋሳ አሪፍ እንደሆኑ በቲቪ አይቻለውና ከሁለት አንዱ ቢሆን ደስ ይለኛል አለች። ሐዋሳ ይጃለውቀ ቢሾፍቱ ግን 3 ጊዜ ሲልድኩኝ እዛ ሳይሻል አይቀርም ስላት በደስታ ተስማማች። ነገ በጠዋት ጉዞ ወደ ውቢቷ ደብረ ዘይት ከተማ ከባንክ ቤት ለጉዞ ብለን 10 ሺህ ብር አወጣች። ኤቲኤም ስላላት ተጨማሪም ካስፈልገን ባስፈልገን ሰዓት እናወጣለን ብላኛለች። ምናልባት መንገድ ላይ ራብ ከለቀቀብን ብለን ለነገ ምግብ ተባብረን አዘጋጅተናል። ነጋና ጉዞ በጠዋት ጀመርን። ድሬዳዋና አዲስ አበባ መካከል 512 ኪሎ ሜትር ርቀት እንዳለ ታፔላ ላይ ተለጥፎ አንብቤዋለሁ። ሰዎች ሲያወሩም ሰምቻለሁ። ጎግል ላይ ሰርች ሳደርግ ደግሞ 452 ኪሎ ሜትር ነው የሚለው። በዚህም በዚያም በመኪና ኢትዮ ዘመን ገዳ ሰላም ወዘተ ባሶች ከድሬ ሸገር ለመድረስ ከ8 ሰዓት እስከ 9 ሰዓት ይፈጃል። በባቡር ራሱ ሄደን ነበርና ከሸገር ጧት 2 ሰዓት ተነስቶ ቀን 10 ሰዓት ነው ድሬ የሚደርሰው። እሱም መብራት ካልጠፋ ነው። ከጠፋ ማታ 3 ሰዓትም ሊገባ ይችላል። ከድሬ ደግሞ ቀን 7 ሰዓት ይነሳና ምሽት 3 ሰዓት ለቡ አዲስ አበባ ይገባል። በፕሌን ደግሞ የ45 ደቂቃ መንገድ ነው። እኛ 1 ሰዓት ነበር በራቫ ፉር መኪና ከድሬ ተነሳው። ፈጣሪ ካለ እስከ 10 ሰዓት ድረስ ፊንፊኔ እንገባለን። ኤኒዌይስ የከንቲባው ልጅ መኪናውን አየር ላይ ያከነፈች ነው። ቢቻለኝና ስልጣኑ ቢኖረኝ የአምስት አመት ስራ ልምድ ጽፍላት ነበር። በአነዳዷ ስገረም አየችኝ መሰለኝ። አይዞሽ ከቢሾፍቱ ስንመለስ አለማመዳለሁ አለች። የድሬ ሸገር አስፋልት ብዙም ውጣውረድ የለውም። በግራም በቀኝም አልፎ አልፎ ከመይታይ ትናንት ሰፈር ውጪ በራ ነው ማለት ይቻላል። አብዛኛው መሬት ሰውም እንስሳም አጽዋትም የለውም አፈር ብቻ። ከብዙ ደቂቃ ዝምታ በኋላ እስቲ 3 ደብረ ዘይት የተከባቸውን ጊዜያት አሳውሰኝ አለች። ለመጀመሪያ ጊዜ ደብረ ዘይት ከተማ ሄድኩስ 6ኛ ክፍል ያለው ነበር። በወቅቱ ስካውት የሚባል የወጣቶች ህብረት ነበር። ስካውት ማለት ወጣቶች ከተምር ሰዓታቸው ውጪ መጥፎ ቦታዎች እንዳይውሉ፣ የሀገር ፍቅር እንዲኖራቸው፣ ወላጆቻቸውን እንዲያከብሩ፣ በትምህርታቸውም እንዲጠነክሩ የሚያደርግ ምርጥ ማህበር ነው። ወጣቶች ላይ ትኩረት ያደርግ እንጂ ህፃናትና ጎልማሶችም የማህበሩ አባል መሆን ይችላሉ። እና ያኔ ነበር ቢሾፍቱን ከጓደኞቼ ጋር ሀብ እየረገጥኩ። በአመቱም እዛ የሚገኙት አየር ኃይል ተቋማት ባቡጋይ ያይቀን ጎብኝተን ገባን። በአመቱም በድጋሜ በስካውት ሄድንና ሆራር ሰደኔና የወጣቶች ማዕከልን አይተን ደስ የሚል ጊዜ አሳልፈን ተመለስን። ለመጀመሪያ ጊዜ በጀልባ ሀይቅም ለመጀመሪያ ጊዜ በጀልባ ሀይቅ ላይም የተንሳፈፍኩበትም ያኔ ነበር። እንዴት ደስ እንደሚል አጠይቅ። በዛን ጊዜ ሙገር ስካውት በእግረኛ ሰልፍ እንደ ኢትዮጵያ ታዋቂ ነበር። ብዙ ፕሮግራም ላይ ተሳትፈናል። ብዙ ቦታዎች ሄደናል። እንደውም ከአባሎቻችን መካከል አንዱ እድል አግኝቶ አሁን ዩኤስኤ ነው ያለው። አሁን ላይ ግን አባላቱ በትምህርት ምክንያት በዩኒቨርሲቲው ስለተበታተኑ ማህበሩ ፈርሷል አልኳት። ትንሽ እንደማዘኑኝ እሺ ለሶስተኛ ጊዜስ እንዴት ሄድክ አለች። ለሶስተኛ ጊዜ እንኳን ደብረ ዘይት ሄድኩበት ምክንያት ለየት ይላል። ታሪኩም ረዘም ስለሚል እንዳላሰለችሽ ሌላ ጊዜ ልንገርሽ አልኳትና በረጅሙ ተንፍሼ አየር ወሰድኩኝ። የምለቅ እንዳይመስል ምሳ ከበላን በኋላ ትተነፍሻታለች አለች እየሳቀች። ስማኝማ ፊት ለፊታችን ምንድን ነው ይሄ ሁሉ መኪናና ሰው አለችኝ ትንሽ እንደ መደንገጥ ነገሩና። አይዞሽ አትፍሪ አሁን አዋሽ ደርሰናል። በዚህ መንገድ የሚያልፍ ማንኛውም መኪናና ቃ ሳይፈተሽ ንቅንቅ አይልም። እንደ ኢትዮጵያ ብዙ የኮንትሮባንድ ቃዎች የሚያዙት እዚህ ነው። ምክንያቱ ደግሞ ህገወጥ መሳሪያዎች፣ ጫማ፣ ልብስ፣ ኤሌክትሮኒክስ ወዘተ ቁሳቁሶች በውጫሌ በኩል ወደ ድሬዳዋ ስለሚገቡ ነው አልኳትና መኪናችንን ቼክ አድርገው ምንም የተለየ ነገር ስላልያዘን ሳያቆዩ ለቀቁን።
አዋሽ የሚሰሩ ፈታሾች ግን የሚሰሩት እንደ ሙዳቸው ነው። ደስ ሲላቸው ያለሽን ኮንትሮባንድ ቃ እንዳለ ሲያሻቸው ግማሹን ይወስዱብሻል። መፈተሽ ሲሰለቻቸው ደግሞ ምንም ነገር ሳይው ያሳልፋሉ። ይሄን ደግሞ ብዙ ጊዜ በዚህ ስናልፍ ታዝቢያለሁ። የድሬ ሸገር መንገድ ርዝመት ከሙቀቱ ጋር ተዳምሮ በጣም አሰልችና አርካሚ ነው። ብዙ ሰዓት ይደናል። መታራ ለምሳ ወርደን ማታ ይሰራነው ቴካዊ በልተን ትንሽ አረፍ ብለን ጉዞ ቀጠለ። ከመኪናው ቴፕ ላይ የምትከፍታቸው ሙዚቃዎች ያብዱ ናቸው። ለነገሩ ልጅቷ መብድ ነገር ናት። እንደኔው ያስቱ ኮዳጅ ናት። ጨጨሆ ጨጨሆ ያለች ካስቲራው ወቀበላይ እየጮች ሳት እብደቷ ተጋብቶብኝ እኔ ሙሉ ውስጥ ገባ። እንዲማ ከቀጠልን መኪናዋ አክሮባት መስራቷ ነው። አሁን ተገለበጠች አሁን ተፈተፈተች ያልኩ ከመሰጋቢ ለትንሽ ደቂቃ መኪናውን አቁመን እብደታችንን እንድንጨርስ ነገርኳት። አቁመችና ስማኝማ ሽንቴ መጣኩ አለች። ስለሰና ያውኔን ማፈሩ አይቀርም ብዬ እንድትከለል ጫካ እንደሌለ ያወቅኩ ለወጉ ባይኔ መፈለግ ጀመርኩ። የድሬ ሸገር መንገድ ዳር ላይ መደበቂያ ጫካ ከመፈለግ ኢትዮጵያ ውስጥ ዘረኝነት ማስቆም ይቀላል። ለነገሩ ሽንት ለመሽናት ጫካው አስፈልጋ አይመስለኝ። ብዙ ጊዜ መንገድ ስንሄድ ሽንታችን ሲመጣብን ለዛቦቹ አስበን ይመስል ወደ ጫካን ሮጣለን። ከሰው ለመደበቅ ነውኩ። በእነጡ ቲቪ እየተሾፍን እንደሆነ ማን በነገረን። ኤኒዌይስ ጫካ ስላጣን በመኪናው ተከልላ ሸንታለች። እኔኮ ግርም የሚለኝ ሰው ሲሸና አብቆ ሽንት የሚመጣው ጉድ ነው። ውሃ ስለማልጠጣ ሽንት አዘውትሮ መሽናት ልምድ የለኝም። መሽናቴ ካልቀረ ምን አስጠጣኝ። 8 ሰዓት አልፏል። አዲስ አበባ ለመግባት በግምት 2 ሰዓት ይቀረናል። ሸገር ለአንድ ቀን ማደር ስለፈለግን እንጂ ቀጥታ ቢሾፍቱ ሜዳ አላቃተን። ከስንት ድካም በኋላ ልክ 20 ጉዳይ ለ10 በአቃቂ ቃሊቲ በኩል አዲስ አበባ ገባን። መንገዶች ሁሉ በመኪናና ሰዎች ተሸፍኗል። እንደምንም ክፍት መንገድ ባየን ቁጥር የሾለክን ቦሌ ካንዶ ሆቴል ጎራ ብለን አንድ ክፍል ያዘን። በጣም ደግሞ ስለነበር ሁለታችንም ሻወር ገባን። አንድ ላይ አይደለም ብቻ ለብቻ ነው ደግሞ። እንግዲህ ዛሬ ሸገር ላይ ፍልስስ ስለነን ነው። አዲስ አበባ እንደ ድሬ አይደለችም። የሰው ብዛት፣ የመኪናው ጋጋታ፣ የህንጻዎች ብዛትና ውበት፣ የከተማው ስፋት በአጠቃላይ ሸገር እንደ ድሬ ቶሎ የምትለመድ አይነት አይደለችም። እዛው ከያዝኑ ሆቴል ራት በልተን ወይን እየጠጣን ስሟን ለመምሰል ለይት ተቀን ደፋ ቀን የምትሏን ከተማ ከላይኛ ፎቅ ቁልቁል ወደ ታች እያየናት። ሆቴሉ ግሩም ነው። ከላይ በሁሉም አቅጣጫ ከተማውን ቁልጭ አድርጎ ያሳያል። ምሽት ላይ ከላይ ስትታይ ስሟን ትመስላለች። የከንቲባው ልጅ ወይ አዲስ አበባ ያለች ትገርማለች። ከዛን ወደ እኔ ዙራ ስማኝማ ፈታ ልንለው አይደል ይህን ሁሉ ርቀት አቋርጠን የመጣ ነው አለች። አዎ እንደዛ ከሆነ በእናት ሶድ ናይት ክለብ ሰደኝ አለች። ጀማሪ ረኛ ከብት ያሰኛልዋል የአገሬ ሰው። ልጅቷ እቤት ሆና በፊልም ያየችው ነገር በአካል ማየትና ማድረግ ትፈልጋለች። ደግነቱ ከያዝኑ ሆቴል አጠገብ ክለብ ይታየኛል። እጅ ለእጅ ተያይዘን ወደዛው አመራን። መግቢያ ከፍለን ተፈትሸን ገባን። ጎበዝ ወጣቱ እዚህ አለ እንዴ ያለው። ለካ ኢትዮጵያ ወደ ኋላ የቀረችው ወድ አይደለም። መደማመጥ የለም ጭፈራ ብቻ ነው። የስፒከሩ ጩኸት፣ የሰው ጫጫታና ዳንስ ቦታውን
سؤال اس مسلو تان انك اسك اسيو چولو دانسنا چه ميلو زفن تيديو زيبيت كو چبلو اتافي مسلال اني انكوان كلب سقبا يه مجمري سلونا سراتي نيجي كو چبيالو بايهون متتوان ان نولتي يالكوين تريتون يايو لمدي يكسم كنو لجيت داقمو بسميت عشاشا قدامون لما قلاقل ان ددكي كانو يقررت هيد اللي هزن جنغتي دساي ناودني طفالي هزن ممي دساي ناودني هيد اللي هزن جنغتي دساي ناودني طفالي هزن ممي دساي ناودني بچاچو ممتات كلكل نيو تبالي مسل هولوم طند طند هونو نيو متوت لك اندنيو يفراو تالقرا يا كانتي باولج جيني زاس نستان تريتو مال قوچ انقسقاسي جمرنال لنغرو دانس لاي بزو ميسرا لمد سلاليلن يچفركو سايون يتهولاغركو نو بلي قالنيا بمال بمال عند ولتون سوس سارات يالو نو فيلم لا يرقي جن باند تنفاش اندزا سيقلطوت بوا يما تاللوني مسلي نبر زاري كن بايني ببرتو ايتشامين يالو عين ابرت نو اندي راسيتو تشاچن تبلايشتو الغوبس كوندو تشيلقكو انسو باسو يليلوچو سيغرمي يانيو اغود بسا تگنيچ يتتان يچفرن ايارفن بدغامي ياونو ستيپ يدگمن بس ماچرشا لجيتوا واهونا لاي لاي تزرگفچ انديت تشكميات ككلبو اسكيازنبتو تيل اندادرسكوات فطاري بيچا نو يمياقو انيم گنا اوقالو بس تدگامي يازنو كفل درسنا አልጋው ላይ ዘረገፍኩት ንሳ ገብቼ ኃጢያቴን ተናዘዝኩት ያክል ነው ቅልል ያለኝ የለበሰችው አጭር ቀሚስ ገለዋን ሙሉ በሙሉ የመሸፈን አቅም አነበረው በቀላል ማስ ከወገበታች አካሏ 80% ይታያል አልተንገዳገርኩም እንጂ መጠጡ አናቴ ላይ ወጥቷል እሷ ግን የት እንዳለች ራሱ የምታውቀ አይመስለኝ ያዝነው አንድ ክፍል ቢሆንም ሁለት አልጋለሁ እኔ አልጋ ላይ ሆኜ በውን ያያዩት እሷ ደግሞ በሰካር ዓለም ተወስዳተኝታለች የሰው ልጅ ከእንስሳ የሚለየው ራሱን መግዛት በመቻሉ ነው እንስሳት ራሳቸውን መግዛት ስለማይችሉ ያገኙትን በልተው ካገኙት ጋር ወስበው ሄድ ወደ ተባሉበት ሄደው ይኖራሉ እንጂ እንደ ሰው በቅድና ዓላማ አንቀሳቀሱ የሰው አፈጣጠር ግን ይለያል ህሊና ከሚባል ዳኛ ጋር ስለተፈጠረ በጎ ሲያደርግ በርታ መጥፎን ነገር ሊሰራ ሲል ደግሞ ረፍ ከሰራም በኋላ ደግሞ በድላ ሊቀርበል የሚል ከሳሽ አይምሮ ሰቀምጧል የሰው ልጅ በሁለት መንገድ ይበድላል አውቁና ሳይውቅ ሳይውቁ ያደረጉት ይሁን ነገር ግን ያወቁ ማጥፋት የማጥፋት ሁሉ ጥፋት ነው ብዙ ጊዜ ስካርን ተገን ማድረግ ብዙ ስተት ይፈጸማል በዚህ ሰዓት እኔ ራሴን አልሳትኩ ስለዚህ ራሴን መግዛት ይችላልው ማለት ነው መጥፎ ነገርን አለማድረግ እየተቻለ ማድረግ ሰይጣንነት ነው ይቺ ልጅ እዚህ ድረስ አብራኝ የመጣችው ስላመነች ነው በዚህ ዘመን ደግሞ የሰውን እምነት ማግኘት የማይገኝ ትልቁ ጸጋ ነው ወደሷ ጠጋብዬ ጫማውን አወለኩላት ወደ ከንፈሯ ተጠጋውና ጆሬን አፏ ላይ ደቀንኩት ትንፋሽዋ ሰውነቴን ውርር ሲያደርገኝ በህይወት እንዳለች አረጋገጥኩ አይኖቼ ከእግር እስከ ራስ ጸጉሯ ድረስ እስካን አረኳት ይሄ ነገር ወንድነቴን እየተፈታተነ ነው መሰለኝ ይሄን የመሰለ ወጥማ ለትውልድ እንደቀርስ መተላለፍ አለበት ብዬ ስላሰብኩኝ አስተናጋጁን ፎቶዋን ሳንብየው ተነሳ እኔ በሱፍ ነኝ እሷ ቬሎ ነገር ጣል ብታደርግ ኖሮ የሰርግ ፎቶ ነው የሚመስለው እጅ ለእጅ ተያይዘን አስተናጋጁ ወደሚወስደን ቦታ ደረሰ በአበባ የተሽቆጠቆጠ መሬት እጅግ ውብ በሆኑ ምግብና ወይን የተሞላ ጠረጴዛ
ለስለስ ብሎ ከተለቀቀ ሙዚቃ ጋር ተፋጠጠ። የከንቲባው ልጅ ቀደም ተኩራርፈን ስትተኛ ከአስተናጋጁ ጋር በመተባበር ነበር እንዲያስዋብ ነው። ለቦታው ደግሞ ይበልጥ ውበት ይሰጠው አጠገቡ አይቀመኖሩ ነው። አስተናጋጁ መልካም ጊዜ ሆነላችሁ፣ የምትፈልጉት ነገር ካለ ይቺን ደውል መጫን ብቻ ነው ብሎን ጠረጴዛ ላይ ወዳለው ነገር ጠቁሞ ሄደ። ጠረቀዋ ቁልቁል በቅናት እያየችን ደስ የሚል ራት በልተን ወይን እየጠጣን ጨረቃዋ ታምረም የኔ ጌታ አለች ትኩር ብዬ አይኖቿን እያየው። ካንቺ ባትበልጥም ቆንጅዬ ናት አልኳት። እንደተለመደው በፍቅር ትከሻዬን እየመታች ሙትሽ ትለኛለች። ለጨዋታው ድምቀት አንቺ እንዳታላቅሽ አስቤ እንጂ እኔ እኮ መሞት አላቀተኝም ስላት፣ ባንዴ ፊቷ ተቀያይሮ ብርሃን ይመስሉ የነበሩ አይኖቿ ወደ ደመናነት ተቀይረው በእንባ ተሞሉ። አንቺ አመረሹ እንዴ? እኔ እኮ እየቀለድኩ ነው ስላት፣ ካሁን በኋላ ግን ለቀልድ የሚሆን አይሆን እሞታለሁ እንዳትለኝ እሺ አለች። እንባ እየተናነቃት አንጀቴን ስትበላኝ ቁጭ ብዬ ማየት ከበደኝ። ከወንበሬ ላይ ተነሳውና ተንበርክኬ እሺ በቃ ይለመደኝም አልኳትና እንባዋን ጠራርጌ ከተቀመጠችበት እጇን ይዤ ተነሳ። ወደ ጆሮዋ በአፌ ተጠግቼ በለውሳስ ከኔ ጋር መደነስ አትፈልጊም አልኳት። አልወድም እሺ አለችኝና በፈገግታ ለዳንሱ እጇን ዘረጋችልኝ። ያው የተከፈተው ሙዚቃ ለስለስ ያለ ስለሆነ የእኛ ውዝዋዜ ጠንከር ያለ አይደለም። ግራ እጄን እንደ እናቶቻችን መቀነት ወገቧ ላይ ጠንጥሜ የቀኝ እጄን ጣቶች የግራ እጇን ጣቶች ክፍተት ሞልቼበት፣ እሷም ቀኝ እጇን ትከሻዬ ላይ አሳርፋ በእግሮቻችን አንዴ ወደፊት አንዴ ወደኋላ ሌላ ጊዜ ደግሞ ወደ ጎን እያልን በመሃል በመሃል ደግሞ እያወራን ደቂቃዎች ተቆጠሩ። ከደረቴ ላይ ተነሳ ቀና ብላ አይን አይኔን ታያለች። እንዲህ ስታይን ደግሞ ልቤን ታቆመዋለች። ምድር ላይ መኖሬን ታስረሳኛለች። አይኖቿ ውስጥ እስከ ዳግም ምጽአት ድረስ የሚያበቃ የብርሃን ኃይል ይታይኛል። ወረደ ብዬ ከንፈሯን ሳይ ደግሞ የቴዲ አፍሮ ሙዚቃ ትዝ ይለኛል። ሳማት ሳማት አለኝና ቀልቤን ገዛው እንደገና። ሳሙኝ ሳሙኝ የሚል ከንፈር ድንገት ሳጉል አድርጎኝ ነበር። ሳማት ሳማት አለኝና ቀልቤን ገዛሁ እንደገና። ሳሙኝ ሳሙኝ የሚል ከንፈር ድንገት ሳጉል አድርጎኝ ነበር። ከዛ በኋላ ነው እንግዲህ ሳሙኝ ሳሙኝ የሚል ከንፈር ድንገት አጉል የሚያደርገኝ። እነዚያ የሕይወትን ነዳጅ የሚያመነጩ ከንፈሮቿን ስጎርስ እስከ ዕለተ ሞቴ ድረስ ምግብ ባልበላ እንኳን የሚያኖሩኝ ይመስሉኛል። ስስማት አይኖቿን ጭፍና አርጋ ትቀልጥብኝ ነበር። ከብዙ ደቂቃ ዝምታ በኋላ ውጪ ይበርዳል አይደል ኒኪታ፣ ወደ ውስጥ እንግባ አለች። እንዳለችውም ውጪው ያን ያክል ባይበርድም ሐሳቧን ላለመቃወም ብዬ እጅ ለእጅ ተያይዘን ወደ ክፍላችን አመራን። ወደ ክፍላችን የሚወስድን ደረጃ ጋር ስንደርስ እንደ ቅድሙ ተሸክመኝ አትገባም ኒኪታ፣ ልክ ሙሽሮች የሰርጋቸው ዕለት ማታ እንግዳውን በሉ እናንተ ብሉ፣ ጠጡ፣ ጨፍሩ፣ እኛ ልንተኛ ነው ብለው ወደ መኝታቸው እንደሚሄዱ እኔም ልጅቷን እንደ ሙሽራ ተሸክሚያት እሷ ደግሞ በተዘረጉላት እጆቼ ላይ ፍልስስ ብላ ወደ ላይ ያየችኝ አልጋው ጋር ደረስን። ዛሬ ፈርቻለሁ። የፈሩት ደግሞ ይደርሳል ተብሎ ተጽፏል። ከጠጣነው ወይን ይልቅ ትንፋሹ አሰከረኝ። ከተቀባነው ሽቶ ይበልጥ
የገለዋ ማዛ መረቀኝ። ልብሶቻችንን ማውላለቅ ጀመርን። ኮቴን፣ ሸሚዜን፣ የእሷም ልብስ እንደዛው፣ እኔ ከላይ እሷ ከታች። በዚህ መሃል ነበር የአንገት መስቀሌ ከአንገቴ ላይ በመሃላችን ሲንጠለጠል በድንጋጤ የተነሳሁት። እንደ ቅድሙ ዝም አላለችኝ። ይሁንከው ነገር ካለ ለምን አትነግረኝም? አለች በልመና አይነት ድምፅ። አልጋ ላይ ቁጭ ብዬ ልነግራት ተዘጋጀሁ። ይኸውልሽ ሕይወት፣ የፍቅር ታሪኬን አንድ ቀን እነግርሻለሁ ብዬሽ ነበር እና እሱን ዛሬ ብነግርሽ ነው የሚሻለው። ታሪኩን ጀመርኩላት። 2007 ዓ.ም ክረምት ላይ አንዲት ቆንጂዬ ልጅ ከዱከም ደብረ ዘይት ከተማ ዘመድ ጥየቃ ወደ ሙገር ትመጣለች። ለመጀመሪያ ጊዜ ያየዋት በካምፓችን ውስጥ በሚገኘው ሆቴል ቁጭ ብላ መጽሐፍ ስታነብ ነበር። ብዙ የሰፈራችን ልጆችም በስፍራው ላይ ነበሩ። አዲስ ሴት በሰፈራችን ከታየች ደግሞ አብዛኛው ወንድ ይጋደልባታል። እዛ የነበሩት ወንዶች ተራ በተራ ወደ እሷ እየሄዱ አፍረው ተመለሱ። ልጅቷ መስሚያው ጥጥ ነበር። እኔ ደግሞ በዚያን ጊዜ ሴት ልጅ እንኳን ቀርቤ ላናግራት ይቅርና ዓይኔን ብቻ ካዩኝ በፍርሃት እንባ ይመጣል። ያቺን ቀን ያቺን ልጅ በቅርብ ርቀት ላይ ሆኜ በማየት ቀኑ አለፈ። ከዛን ቀን በኋላ ቤተ ክርስቲያን ሰንበት ተማሪ ነበርኩና ፕሮግራም አዘጋጅተን ነበር እና ያቺን ልጅ ድጋሚ ዛየዋት። ያን ምሽት ተዋውቀን ከቤተ ክርስቲያን አብረን ወደ ቤት እየተመለስን እያለ መንገድ ላይ ዝናብ መጣብን። ጸጉሯ ተኩስ ስለነበር እንዳይበላሽባት እንሩጥ አልኳት። እሷ ግን ዝናብ በጣም ስለምወድ እንደውም ቀስ ብለን ሂድ አለች። ሁሉም ሰው ከዝናቡ ሸሽቶ ወደ ቤት ገብቷል። እኔና እሷ ብቻ በእግዚአብሔር ጸበል እየተጠመቅን በኩራት ዝናብ ውስጥ እየሄድን እሷ ስለምትወደው ብቻ ብርዱን እየጠጣው እስከ ዘመዷ ቤት አደረስኳት። ብዙም አልተግባባንም። ልጅቷ ብዙም አታወራም ነበር፣ ግን በጣም ሳቂታ እንደነበረች አሁንም ድረስ ትዝ ይለኛል። ብዙም ሳላውቃት ሜጃዋ እንደደረሰ ነገረች። የተገናኘነው ከሶስት ቀን አያልፍ፣ እሱንም ለትንሽ ደቂቃ ያውም ብዙም ሳናወራ ስልክ ቁጥሬን የ2008 የእንቁጣጣሽ ፖስት ካርድ ላይ ጽፌ ሰጥቻት ተሰነባበትም። ከዛን ቀን በኋላ ያቺ ልጅ ሳላያት አንዱ ክረምት አልቆ ሌላኛው ተተካ። ከሁለት ዓመት በኋላ 2009 ዓ.ም ክረምት ላይ ድጋሚ ወደ ሙገር መጣች። ስለ እሷ ከስሟና ከመጣችበት ዘመድ ቤት ውጭ ምንም ነገር አላውቅም ነበር። እሷ ደግሞ ከመጣች በኋላ ስሜ ጠፍቶባት ታሪኩ በሚል ስም እኔን ፍለጋ ጀመረች። በእኛ ካምፑስ ደግሞ አንድ ታሪኩ ብቻ ነበር ያለው፣ እሱም ምርጥ ጓደኛዬ ነበር። ከዛ ልጆች እሱን ጠቆሟት አገኘችው። ስታየው እኔ እንዳሉን ካወቀች። ታሪኩ ደግሞ ከእኔ ጋር ሲገናኝ ስሟንና ከየት እንደመጣች እየጠቆመ የተፈጠረውን ነገረኝ። ያኔ ነበር እኔን እየፈለገች እንደሆነ የተረዳሁት። ቀኑን አላውቅም እንጂ እንደማገኛት አውቅ ነበር። ከሁለት ዓመት በኋላ ያቺ ልጅ ድጋሚ አየኋት። ቁንጅናዋ እንዳለ ነው፣ እረ እንደውም ይበልጥ ተውባ ነበር። ተገናኘን፣ ተቃቀፍን። ለብዙ ሰዓት ቁጭ ብለን አወራን። ሲመሽብን ስልኩ ቁጥር ተለዋውጠን ተለያየን። ከዛ ቀን አንስቶ ወደ ዱከም እስክትመለስ ድረስ በየቀኑ እንገናኝ ነበር። ሁለታችንም እንደ በፊቱ ዝምተኛ አልነበር። ስለ ብዙ ነገር አወራን፣ ተጫወትን፣ ብዙ ቦታ አብረን ዞርን። በቃ በአጠቃላይ ፊልም ላይ ወይንም ልብ ወለድ ላይ የምታውቂውን የፍቅር ሕይወት አብረን አሳለፍን። በሕይወቴ ለመጀመሪያ ጊዜ የእሷን ከንፈር ነበር የሳምኩት። ወቅቱ ክረምት ነበር። የቴዲ አፍሮ ኢትዮጵያ አልበም ደግሞ በብዛት ይደመጥ ነበር። ከእሱ አልበም ውስጥ ሁለታችንም ማራኪ የሚለው ዘፈን ከቴዲ አፍሮ በላይ ወደድ ነው። ልምድ ሆኖብን ሁለታችንም ከዛም በኋላ ማራኪ እያለን መጠራራት ጀመር። ማንም ሆን ቢቀርባት
በፍቅር የሚወድቅላት ልጅ ነበረች። እኔ ሞደኩላት። በጣም ነበር የምንዋደደው ከምነግርሽ በላይ። የሚገርምሽ ቀኑ ሙሉ አብረን ውለን ስለማንጠጋገብ ማታ ማታ ደግሞ በስልክ ቴክስት እንጻጻፍ ነበር። እንደውም የሆነ ቀን የተጻጻፍነውን የመልእክት ብዛት ሳይ 5000 አልፎ ነበር። እና ማራኬ ለኔ ሁሉ ነገር ነበረች። የኔ ሐሳቢ፣ የኔ እናት፣ የኔ ፍቅር፣ የኔ ረቡኒ፣ በቃ ምን ልበልሽ? እሷን ምድር ላይ ያሉ ቃላት አይገልጿት። በዚህ ምድር ላይ እንደሷ የሚወደኝ እኔም እንደሷ የምወዷን ነበረኝ። ፍቅርን ምድር ላይ ባሉት ነገሮች ግለጽልኝ ቢሉኝ ማራኬን ነበር የምጠቁመው። ያን ጊዜ እሷ የ10ኛ ክፍል ማትሪክ፣ እኔ ደግሞ የ12ኛ ክፍል ኢንትራንስ ፈተና ወስደን ውጤት የምንጠብቅበት ነበር። ክረምቱ አብረን በፍቅር ዘመትን። የመጣችው ክረምቱን ዘመድ ጋር ለማሳለፍ ነበርና ክረምቱ ሲገባደድ መሄጃዋ ደርሶ በእንባ ተለያየ። ውጤት ተለቀቀ። ሁለታችንም አለፍን። ድሬዳዋ ዩኒቨርሲቲ ደረሰኝ። በስልክ ብቻ በየቀኑ ቴክስት እየተጻጻፍን በሳምንት እየተደዋወልን 8 ወር አለፈ። ናፍቆታችን ገደቡን ሲያልፍ ቢሾፍቱ መጥቼ እንደማገኛት ቃል ገባሁላት። በቃሌ መሰረትም ለፋሲካ በዓል ወደ ቤት ስመለስ አንድ ቀን ቀደም ብዬ ከድሬዳዋ ሸገር ከዛም ደብረ ዘይት እሷን ላገኛት ሄድኩኝ። ለ3ኛ ጊዜ ቢሾፍቱ ሄድኩት ያኔ ነበር። ቀን 27 8ኛ ወር 2010 ዓመተ ምህረት ተገናኘ። በፍቅር ተቃቅፈን ስንተያይ እንዴት ደስ እንዳለ አይደውልሽ። የውሳና ሳምንት ነበርና የሰራውላትን የዘንባባ ቀለበት አደረኩላት። ደብረ ዘይት ላይ አብረን ለ3 ሰዓታት በፍቅር ሰከርን። የመጀመሪያ ምሳችን አብረን በላን። ቢሾፍቱ ሐይቅ ሄደን ጁስ እየጠጣን ተዝናናን። ፎቶ ተነሳን። ስለኛ ብዙ ነገር አወራን። ተሳሳመን፣ ተቃቀፍን። ብቻ ያቺን ቀን በሕይወቴ መቼም ማረሳት። ስጦታ የአንገት መስቀል አስራልኝ ልባችን እያለቀሰ ተለያየ። እና አሁን አንገቴ ላይ የምታዩ ይመስቀል ማራኬ ያን ቀን ያደረገችልኝ ነው አልኳት። በረጅሙ ተነፈስኩ። ምንም ሳትለኝ አልጋ ውስጥ ገብታ ተኛች። እኔም ከዛን በኋላ አልተናገርኳት። እንደ መሸ አልቀረ። ነጋና በጠዋት ተነሳን። ቁርስ ከበላን በኋላ እና ደብረ ዘይትን አታስጎበኘኝም አለች። እሺ አልኳትና በአቦ ጋያ ምሳ ሰዓት ሆራር ሰዴ፣ ምሽት ላይ ደግሞ ቢሾፍቱ ሐይቅ ወስጃት ደስ የሚል ቀን አሳለፍን። ትናንት ማታ በነገርኳት ታሪክ ምክንያት እንደ ከዚህ በፊቱ አትስመኝም፣ አታቅፈኝም። ሌላው ቢቀር ድንገት አይን ላይን ስንጋጭ ራሱ አንገቷን ትደፋለች። ወደ ክሪፍቱ ተመልሰን እራት ከበላን በኋላ ማታ ምንም ሳልል በመተኛቴ ይቅርታ፣ ግን ታሪኩን እንድጨርስልኝ ይፈልጋለሁ። እኔም ከአቆንኩበት ቀጠልኩላት። እንዳልኩሽ ማራኬ ለእኔ ሁሉ ነገር ነበረች። ይህን ደግሞ የፍቅር ታሪኬን ለሚጠይቀኝ ሁሉ አውራ ነበር። የሆነ ቀን ግን ታሪኬን ከነገርኳቸው ሰዎች መሃል አንዱ ስለ እሷ ስታወራ ከልክ በላይ እርግጠኛ የሆንክ ይመስለኛል። ግን ተስፍሽ አንድ ነገር ልንገር፣ ከራስ ውጪ በማንም እርግጠኛ አትሁን። ሁሉም ሰው አንተ እንደምታስባቸው ላይሆኑ ይችላሉ። እንደዚህ የምልህ ክፉ ነገር አስቤም አይደለም። ስለ ልጅቷ ከልክ
በላይ ተማመንክባት ስለመሰለኝና አንድ ቀን እንዳትጎዳ ስለፈለኩኝ ነው አለኝ። በእሱ አስተያየት ምንም አልተሸበርኩም ነበር። አንተ ማራኪን ስለማታውቃት ነው አልኩት። ከዛ በኋላ ነው እንግዲህ ጨዋታው የተጀመረው። ስማ ተስፍሽ፣ እንደነገርከኝ ከሆነ ማራኪ የምትላት ልጅ አንተ ምንም ብትሆን የትም ብትሄድ ሌላው ይቅርና አንተ ብትተዋት እንኳን የማትተወክ እስከ ዕለተ ሞቷ ድረስ የምታፈቅርክ የተለየ ሴት ናት። ይህን ያክል ደግሞ በሷ እርግጠኛ ከሆንክ ለምን እኔ የምነግርን ፈተና አታቀርብላት አለኝና ፈተናው ምን እንደሆነ ጠየቅኩት። ቀጠለና ምን መሰለ፣ ሶስት ነገሮችን እንድታደርግ እፈልጋለሁ። አንደኛው የልደት ቀኗ ሲደርስ ምንም አይነት ቴክስ እንዳትልክላት፣ እንዳትደውልላት። በዚህም ከሁሉ በላይ አንተ ስለምትጠብቅ በጣም ታዝንብሃለች። ሁለተኛው ያንተ የልደት ቀንም ሲደርስ ከሷ ለሚመጡልህ የመልካም ምኞት መግለጫ መልስ አትስጥ። ይህ ነገርም የንዴት መጠኗን ከፍ ያደርጋል። ሶስተኛውና ወሳኙ ደግሞ ክረምት ክረምት እናንተ ጋር ሙገር እንደምትመጣ ነግረኛል። እናም በአሁኑም ክረምት መምጣቷ ስለማይቀር ያኔ ስትገናኙ ፊት ንሳት። እንደማትወዳት አክታርክ። ከእሷ ጋር በመሆንህም ደስተኛ እንዳሉን ካስመስል። አንተን ብላ መታ እንደዛ ስትሆንባት መቼም ምን እንደሚሰማት መገመት አይከብድም። እውነት እላለሁ ተስፍሽ፣ እነዚህን ሦስቱ ነገሮች ተግብረህ ማራኪክ እኔ አልተውም፣ እንደዚህ ብትሆንብኝም እወድሃለሁ የምትል ከሆነ ሺ ኢዝ ዘ ቤስት ገርል ኢን ዘ ወርልድ አለኝ። ሦስቱን ፈተና ብሎ የነገረኝን ስሰማ መጀመሪያ ስቄበት ነበር። እንደ ቀላል አይቼው እንደምታልፈውም በሙሉ ልቤ ስለተማመንኩኝ ልፈትናት ወሰንኩኝ። ስለዚህ ጉዳይ ከኔና ከልጁ ውጪ ማንም ሰው አያውቅም። ደስ የሚለው ነገር የልደቷ ቀን ያኔ የነበርንበት ወር ውስጥ ነበር። የመጀመሪያው የፈተና ቀን ደረሰ። የልደቷ ቀን ከጠዋት እስከ ማታ ቀኑን ሙሉ በልቤ ልደቷን ቀን እያከበርኩ ድምፄን አጠፋው። ሳልደውልላትና መልእክት ሳልክላት ምሽቱ ወደ መገባደድ ደረሰ። ከምሽቱ 5 ሰዓት አካባቢ ከማራኬ እንዲህ የሚል ቴክስት ገባለኝ። የልደቴ ቀን ብዙ የምወዳቸው ሰዎች አክብሮልኝ ደስ ብሎኝ አልኩኝ። ነገር ግን ከሁሉም በላይ አስፈልጬ ቦታ የሰጠሁት ልጅ ዝም ብሏል። እንዲህ ስትለኝ ምን ያክል ልቤን እንደበላችው ፈጣሪ ያውቃል። በጣም ነበር ያሳዘነችኝ። ቢሆንም ግን ምንም አይነት መልስ አልሰጣት ያ ቀን አለፈ። ከወር በኋላ ሁለተኛው የፈተና ቀን ደረሰ፣ የልደቴ ቀን። የሚገርምሽ ነገር ጠዋት 12 ሰዓት ላይ ነበር እንኳን ተወለድክልኝ የሚል መልእክት መላክ የጀመረችው። እስከ ማታ ድረስ እኔ ምንም ሳልመልስላት 14 ቴክስት ተስፋ ሳትቆርጥ ላከችልኝ። መጨረሻ ላይ እንዲህ የሚል ሚሴጅ ገባልኝ። ማራኬ፣ ይኸው 15ኛ ቴክስት ላኩልህ፣ አንተ ግን አንዱን አልመለስክልኝም፣ አላሳዝነህም አለችኝ። በዚህ ቴክስት ልቤ ቢደማም እንደምንም ላለመመለስ ራሴን አስጨክኜ ያቺ ቀንም አለፈች። ከዛም በኋላ በፈተናው ምክንያት ቴክስት ብዙም አላወራትም ነበር። በዚህም ምክንያት ትምህርት እንደጨረሰች ክረምት ላይ ሙገር መጣች። ሶስተኛው የፈተና ቀን ምን እንደተፈጠረ ጠየቀች። እኔ ግን እንኳን እሱን ልመልስላት ይቅርና በፈተናው መሰረት ጭራሽ ፊት ነሳዋት። አይኗን እያየው መዋሽ ስለከበደኝ አንገቴን አቀርቅሬ እንደማልፈልጋት አክት አደረጉ። ችላ አልኳት። እንደ ድሮ አልሰማትም፣ እንደ ድሮ አልሰማትም፣ አላጫውታትም። በአጠቃላይ የቀደመውን ፍቅሬ ተውኩት። ይህን ሁሉ ሳደርግ ግን በውስጤ የደም እንባ እያነባው ነበር። እሷንም ሳያት እንደዛው ነበረች። ቃል አውጥታ ባትነግረኝም በእኔ ልቧ ተሰብሯል። ትንፋሿን ዋጥ አድርጋ ለእኔ ስሜት ተጨንቃ ምንም እንዳልተጎዳች ታስመስል ነበር። አብረን ባሳለፍናቸው ቀናት
منم عينتي فكر سميت على سايوات منبر يمي جواك انسي درس ماراكي انت ولو نقرينا اني سلانت من دني يميل يالا سبكتن دنغتن يات اياك اقربتش لي ولتا ساوز قبشي نبر عندنا بفتنا وك مسارت منيم اندالونيش اكت مادركسيون ولتن يو رقمو اونتاون هلو نقرين دونيش من ناقر يميلو تناجو فتناون جمري بس مش ارشا تسفا مقرد عالفلوكو كزان نبر عينين بجوات بي سوستن يو فتنة يتقبركوت افاوت اتشي منيم مايدلش مالا الكواتم بزم متابتشان نبري ملس كلات زمتام ملسنو بميلو ترداتشن ينا منم ساتلين كادو كم يزال لن يمتاشون ستودا ستاين ودا اقروات مدسج ستوتاون ابيتس كغبا على ميسل على شلن مانغالاين بريكا فتكت اندين ستوتا كمان نمتستوني اوكم نبر ينين سل بانشات فريم لاي بسالي سلاستاشي سلني وكتويز ابي مكايرم بدب دبيس فالي نبر انويس كزانك امبولا ماراكين ايشاتالوك سلكينا تانسا تيكستات ملسن سلكواندوم ابزانيو غزي ايسرام نبر بغوادنيوچيم سلك سدولا تانسا بقرب غزيم لاورات فلكي نبر اسواغن اني مونين ستوك ملسا ستهني باتقالاي كني غار سلمنم نغر ماورات افقارني ايدلچ سيمسلني راساني يالچ ويم دگمو اني لمرسات يموكرچونا لزي كله مكنيات يونو دگمو فتناو نبر سوا دگمو اني لماناگر فقادنيا بالمونا مكنيات سلا فتناو اسكاون درس منيم يمتاوقو نگر يلن انكوان گيزي ستاين خولونم نگر لسماني قرنا كسلامتا وچي كني گار منيم نگر ماورات اتفلك باتقالاي سلاني گوداي كني گار يميون كسووش گار ماورات اندما اتفلك كسوام كگوادنيوچيم سمچالو كگوادنيوچو گارن لماورات فلكي نبر جن هولون انين لموك اسنا وندوش تبالو جن كمالو تجي ينين انو تا يمي سامانيا لاغينو بكا فتناون اندك اللان نگراي تشو فكرين تنتبكو عطا قبوني انو تاون بالاو كم بني تسفا قرطا لج وينم دقمو تسفا مقرد فلقا لج بزي ولو مالغن لاندم كن ماراكين وقشاتا لوك مكنياتون طفاتو لويني سلا نبر اسوا كدمو نصونات بايون جن تنشن بيون قري علي نغر بقلالو بني تسفا مقرطوا نبر لاندم قناس بي سلام مالوق اي نغرو اسكفتونيا اندي مونو جن بتام اند غودوات يسمعنيا بني خدت يتفصم با سلامي مسلات عينو اسكي طفا درس اندمتالك ساوقال لبوه تسبرو كسووش تلايتا لبزو قنات بچينيا اندمتونو يتاينيا اونا تاون ستاوكيكن من اندمتلن يالاوك يقربلان اندبا فتو عبرن مون انجمريون ويهم دقمو هلو موالفوال عندي كالبياسو تيشهاللو كاون بوالا انيه ميبال نگري لمتلنيون هالاوك انيس كاون سلسوا ساورا بسمو انقوان ترجات هالاوك يسوان جرنجا انكوان ماراكي بلا انين متاراتو يقرنا سلاني ما سبوام طياقي ملكتو سنو كزي بلاي سلام ماراكي متركاك ما نبرين بتام دكمونيال الكواتنا ود منيتي امرو بتام كفتونيال بزا لاي سالفلك امبي يفسس اشكرين بزوم سالقوي عند تغرفه صاندم اوطشي مالقس جمرك يهني نبر يكنتي باولج بفطنت كمينتوا تنسى عالغي لا وتا
እቅፍ አድርጋ እያባበለችኝ ግንባሬን እየሳመችኝ ጸጉሬን ልጅ እያለው እናቴ እንደምታደርገው በጣቶቿ እየዳበሰችኝ የሚል ለስላሳ ድምጿን በጆሮዬ ተጠግታ እያሰማችኝም ዝም ያስባለች። ግን ዝምቴ ብዙ አልጸናም ነበር። ተነስቼ ምንም የማታውቀው ልጅ ላይ ጮኩ። አለቃቀስኩባት። ማራኬ እሷ አይነች ይመስል ለምንድን ነው የማታዳምጠኝ? ለምንስ ነው እውነቴን የማሰማው? እኔ እኮ ማንም ሰው እንዲያምነኝ አይደለም ፍላጎት፣ በቃ እውነቱን ብቻ እንዲሰሙ ነው እያልኳት በአይል ተናገርኳት። በእውነቴ ብትደናገጥም ለብቻ ያልተወችኝም፣ በተቃራኒው ተጠምጥማብኝ በማባበል እኔ እሰማሃለሁ፣ እኔ አምናሃለሁ የኔ ጌታ እያለችኝ ከእኔ ጋር ማልቀስ ጀመረች። ብዙም አልተኛውም ነበር። በትካዜና ባዘን እንደ ዳግም ምጻት የራቁኝ ሌሊት ነጋ። የኔ ሲሆን የራሴ ችግር ነው። የከንቲባውን ልጅ ግን ለማዝናናት ይዤ መጥቼ ቀኗን አበላሽ። ጠዋት ከእንቅልፍ ሳይሆን ከአልጋው ላይ ስነሳ ደህና አደርክ የኔ ጌታ፣ ቁርስ ቀርቧል፣ እሺ ቶሎ ፊት ታጠብና ና። ቁርሱን ከበላም በኋላ ትናንት እንደዛ ስለሆንኩብሽ በጣም ይቅርታ። ኧረ አያሳስብም፣ እኔ ከዛ በላይ ሆኜ ባል ነበር እንዴ? ባይሆን ካሁን በኋላ እንደዛ አትሆንሽ። የሰውንም ባጠርገው እያሳሳቁ የምን ለራስ ማልቀስ ነው? ካሁን በኋላ እንደውም ከቴዲ አፍሮ ሙዚቃ ማራኪ የሚለው ሳይሆን መማጸን የሚለው መውደድ ያለብክ ይመስለኛል አለችኝና ድምጿን ከፍ አድርጋ ዘፈኑን ታዜምልኝ ጀመር። በደለኛ ሰው ይቅርታ ብሎ አንሶ ሰው ከካሰ ይኖር ወይ ልቡን ያልመለሰ ሳይገባኝ ለእኔ የቱጋ እንደሆን እንኳን ማስቀየሜ ተይ ብያዝ ነበር ባለኝ አቅሜ መማጸኔ ማሪ ማለቴ ለኔስ ላይገባኝ ነው ጥፋት። ታዲያ እንዴት ይሆን ወዳጅ ነግሮ ልቤን መመለስ ነው ወደ ድሮ። ኦሜ ነበር ያጨበጨብኩላት። ስትዘፍን ድምጿ ሲያምር በቃ ሴቷ ቴዲ አፍሮ ብያታለሁ። ከቤት ስለማልወጣ ስዕልና ሙዚቃ እቤት ውስጥ ሞክራለሁ። እስካሁን አባቴ ከሰጠኝ ስጦታዎች መካከል በጣም የምወደው ጊታር ነው። ሲከፋኝና ብቸኝነት ሲሰማኝ በጊታር ይዘፍናለሁ። ብቸኝነት ስላልተሰማኝ ነው እሺ ጊታሩን አውጥቼ ያልተጫወትኩት። ዛሬ ማክሰኞም አይደል? ደብረ ዘይት ላይ የመጨረሻ ቀናችን እኮ ነው። ታውቃለህ አባዬ ባለፈው ሐሙስ ነበር ሳምንት እመለሳለሁ ብሎ ሄደው እና ሳምንቱ ደግሞ ከነገ ወዲያ ስለሆነ ነገ ወደ ድሬዳዋ መመለስ ይኖርብናል። በግልጽ ባትነግረኝም ለማለት የፈለገችው ነገር ገብቶኛል። የዙሪያ ጥምጥሙ ፍቺ ፈታ አንበል የሚል መሆኑ ነው። ከዛ በፊት ግን ልጠይቃት ብዬ የረሳሁትን ነገር የአባቷን ስም ስታነሳ ትዝ አለኝ። ስሚማ፣ አባትሽ ግን ለምን ይህን ሁሉ ዓመት ለብቻሽ በአንድ ቤት ውስጥ እንዳስቀመጠሽ እኮ በግልጽ አልነገርሽኝም። ማለቴ አባትሽ በስልጣኑ ምክንያት ከሰዎች ጋር ችግር ውስጥ ገብቶ አንቺ ላይ ጥቃት እንዳይደርስ ከፈራ እኮ አንቺን ከአንድ ቤት ውስጥ ከማስቀመጥ ይልቅ ወደ ውጭ አገር መላክ ይችል ነበር። የመጀመሪያው አባቴ ብቻውን ስላሳደገኝ ከኔ ውጭ ምንም ስለሌለውና ከኔ ተለይቶ መኖር ስለማይችል ነው። ሁለተኛው ውጪ ቢልከኝም እዛ ማንም ስለሌለኝ ከፈረንጅ ነፃነት የሀገር ውስጥ እስረኛ መሆን ይሻላል ብሎ ነው። ያው
ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ይባልም ይለ ሲጀመር እሱ ይጅም ቢለኝ ከሱ ተለይቼ ውጭ አገር መኖር አልፈልግም። አረ ይበቃል፣ ሶስተኛ አራተኛ እያልሽ ከቀጠልሽማ ሳንዝናና መሽቶ መንጋቱ ነው አልኳትና ይዣት ተነሳው እና ከአንዱ ምግብ ቤት ገብተን ምሳ ከበላን በኋላ ፍቅር ግን ላንተ ምንድን ነው አለች። እርግጠኛ ነኝ ሁላችንም ቢያንስ አንድ ጊዜ አፍቅረናል። እንዶም አብዛኞቻችን የፍቅር ትርጉም ሳናቁን ያፈቀርነው። ኤኒዌይስ ፍቅር ግን ለኔ አንድ ወንድና ሴት ተፈላልገው የሚመሰርቱት ግንኙነት እሱ ነው ፍቅር አይመስለኝም። እሺ ወይ ራስሽን ወይንም ደግሞ የጓደኛሽን የፍቅር ታሪክ ለትንሽ ደቂቃ አስቢ። እያሰብሽ እንደሆነ ተስፋ አለኝ። እርግጠኛ ሆኜ የምነግርሽ ራሳችንን ወደን እንጂ ሰውን አፍቅረን አናውቅም። እንዴት ለምትይኝ፣ በመጀመሪያ ወንድ ከሆነ አንዲት ሴትን፣ ሴት ከሆነች ደግሞ የሆነ ወንድ በሆነ አጋጣሚ ያገኛሉ። የሆነ ነገሯ ይማርከዋል። 90% መልኳ፣ አለባበስ፣ አነጋገር ወዘተ ይተዋወቃሉ። ሊግባቡም ላይግባቡም ይችላሉ። ጉዳዩ እሱ አይደለም ከጥቂት ቀናት በኋላ ካላገኙዋት እጄ ካላስገቧት የኔ ካልሆነች ህይወቴ ካለሷ ባዶ ነው ወዘተ ማለት ይጀምራል። እዚህ ጋር ልብ በይ እንግዲህ እነዚህ ነገሮች እያለ ያለው ለልጅቷ አስቦና ተጨንቆ አይደለም፣ ለራስ ፍላጎት እንጂ። ስለናፈቀችው ደስ ስላለችው ስለምታምር ከሷ ጋር ከሆነ ደስተኛ ሆናለሁ ብሎ ስለሚያስብ በአጠቃላይ ልጅቷ ትሆነኛለች ብሎ እንጂ ለልጅቷ እሆናታለሁ ብሎ አይደለም። አስቢ፣ መጀመሪያ ላይ አፈቀርኳት ብሎ ሲያወራ የእሱ ህይወት ካለሷ ባዶ ሆኖ ስለተሰማው እንጂ የእሷ ህይወት አሳስቦት አይደለም። የእሱ ጭንቀት እንጂ የእሷ ፍላጎት አልታየውም፣ አያውቅምም። በቃ በዛ ሰዓት እሱ የሚፈልገው ነገር ቢኖር ልጅቷ የእሱ እንድትሆን ነው፣ የእሱ ብቻ። እሷ እንኳን የሌላ ሰው ሆና ማየቱ ይቅርና ሰላም እንኳን ቢሏት ካልገደልኳቸው ሊልም ይችላል። እሷን ከራሱ ውጪ ከሌላ ሰው ጋር ለሴኮንድ እንኳን ማሰብ አይፈልግም። እሷ አልፈልግም ብትለው እንኳን በግድ ካልሆንሽ የሚል ጉድ ውስጥም ሊገባ ይችላል። አስቢ፣ ይህን ሁሉ እያደረገ ያለው ለራሱ ሲል ነው። ይህንን ነው እንግዲህ ፍቅር ብለን የጠራ ነው። እመኚኝ ግን ከዚህ ሰው በላይ ራስ ወዳድ ሰው በምድር ላይ የለም። የፍቅር ትርጉም ግን ያን ነበረ። ፍቅር ከራስ አልፎ ለሰዎች ሁሉ መኖርና መሞት ነው። ቢተያዩም ባይተያዩም፣ ብታምርም ባታምርም፣ ለሱ ህይወት አስፈላጊ ሆነች አልሆነች፣ እውነተኛ ልብ ካለው ያኔ የእውነት ፍቅር ከልቡ ይገባል። በአይኑ ሳይሆን በልቡ ማየት ሲጀምር እሱ ሳይፈልገው ቤቱ ድረስ መጥቶለት ደጁን ያንኳኳል። አፍቃሪ መሆን ከፈለገ ከልቧ ውጭ ምኗንም ሳያይ ምንም ሳታደርግለት ብትበድለው ብትከሰው ለሱ ሆነች አልሆነች በአጠቃላይ የእሷ ነገር አሳስቦት እንጂ የእሱ ጎዶሎነት ተሰምቶት አይውደድ። ለጎዶሎ ብሎ ካፈቀረ አንድ ቀን እንዳልተሟላለት አስቦ ሊተዋት ይችላል። የእሷን ጎዶሎ ሊሞላ ቢሮራት ግን አትራፊ ይሆናል። ቅዱሱ መጽሐፍም ከሚቀበል ይልቅ የሚሰጥ ብፁ ነው አይደል የሚለው? ክርስቶስ ከሰማይ ላይ ወርዶ የሰውን ሥጋ የለበሰው ለራሱ ጥቅም ይመስልሻል? ፍቅር መጠቀም ሳይሆን መጥቀም ነው። እውነተኛ አፍቃሪ በነገሮች ሁሉ ቅድሚያ ለራሱ ሳይሆን ለሌላ ሰው ሰጥቶ የሚጠቅም እንጂ የራሱን ችግር ለማሸነፍ ብሎ በሌሎች የሚጠቀም አይደለም። አንተ ልጅ ግን ሰባኪ ነገር ነህ እንዴ? አለችኝ። ሳውራላት የነበረው ሁሉ በተመስጦ አይን አይኔን ትኩር ብላ እያየችኝ ከሰማችኝ በኋላ ቀጥላም፣ ቆይ ግን አንተ ሴት ልጅን መታ አታውቅም? አለችኝና ወደ ኋላ እንድመለስ አረገች።
تزي لنيال عند تنانت كأسر آمت بفيت عرد تنياك في ليال لو نبر سدسن يو بيريت تمرن تدوولا مساسات بمونو ابيتاتشنم لتمريت كربس لنبر وربيت لمقبات بورسيني جي كاديس كلاي تنساو نگرگن آت اگه بيت اکمت اينا برج آبي جي متبال يكفلاتشن قونجي ينا غوبزوالج لمن اندونا زاريم درس مل سبالا گينيم مهيدس كيساني درس بورسين يزاتو غوتو تالج بساعتو بات آم روبوين سلا نبر بزالايم لجنتم سلا لبين لمن اندمت غوتت كمت ايك إلك بورسين بغد دلماس لكك كفيتو اغار اللا تميو وربيت كساكسو مسين بلچي لكساتو تمرت ودت نربيت تملشي ودك فليس غبا يغد امينجن يال تبكوت نگر نبر يمكمت بات ديس كاتا غب مريت لايفاسو يدرق ادم يتاليا ديسك لاي دغمو القسا غونچوچوا لاي يدرق امبا وبتوان يشفننا يا افنچوا قدادا وست سوفت يسغسغچ سيت تقمطالچ ابيجيا نبرچ لكاس اني اندقلد بورسين لماسلكك يادرقكوس نغر كبار نبر اني سمتات زور بي انكون لافتا سالايس نيروت يان قن نبر راسي ني طلوت يان قن نبر اجي ني سبسبكوت ከዛን ቀን ጀምሮ ሴት ልጅ እንኳን ለመታት ይቅርና የሚመታት ሰው ባገኝ ባልመታላትም እንኳን ቢያንስ አብሬያት አልክሳለሁ ለነገሩ ከዛን ቀን በፊትም ሴት ልጅ መትቼ አላውቅ የዛን ቀንም ሳላውቅ እንጂ አቅጅበት አልነበረ አልኳትና አይኔ የሆነ ሰው ይላረፈ ሰላሚን ያሳሰው ነው በይንበት ቦታ ሁሉ አንድ ጥቁር ሙሉልስ እስከነ ኮፍያ የሚለብሰው يسوي باقرب بيتشنا يتفاهم نبر ولهم دغمو بني فيت لفيت كليتوا دغمو بس تجربانو ميكمتو لما جمرى غزي ايوت كوريفتو ريزورت مجمرى يقن يمطان غزي راسن بلا نبر كزام بوالا بين بتولو ابرونو كنيا بتنش رقت لاي هونو يكمطال مجمرى زنبولو لمزنانات يمطا سو مسلوي نبر اون كن سيدغاغم ሐሳቡስ ከባ ደግሞ እንዳትጨነቅ ብዬ እስካሁን ለሷን ነገርኳት ጭንቅላቴውስ የሚመላለሰው ብቻኛው ጥያቄ ኢየሱስ ማንንም ይሁን ማን እኛ ቆን የሚከታተለው ከኛ ምንድነው የሚፈልገው የሚለው ነው ሳላስበው ለካ ሰውየው ላይ ያፈጠጥኩ ነበር ይሄን ያወቁት የከንቲባው ልጅ አይኔ ወደሚያይበት አቅጣጫ ዙራ ያየውትን ሰውዬ አይታ ስደነግጥ ነበር እንደዚህ ስደነግጥ አይቻት አላውቅ ድንጋጤው አይበልጥ ፍራቴን ጨመረው ሳይኮን ሳታባክን ነበር እጄን ይዛኝ ወደ መኪናችን በፍጥነት እየጣደፈች ወሰደች ሁለመኗ ይንቀጠቀጣል በጣም እንደፈራች ያሳውቁባታል እንደምንም አረጋጋውትና የምታውቀው ነገር ካለ ጠየቋስ ይሄው ለኒ ጌታ እኔኮ ምንም ነገር ልደብቅ ፈልግ አይደለም ግን በቃ ያቺ ቀንና ያለት የተፈጠረው ነገር ማስተዋስ ለማልፈልግ ነው አለችኝ እንባ የቀደማት ካራት አመት በፊት ዘጠነኛ ክፍል እንደጀመርኩ ነበር የከዚራ ልጅ ቦንም ኤሌመንታሪ ያለን በጣም ይመወደውና ይምቀርበው ብቸኛው ልጅ አቤል የሳቢያን ሰፈር ልጅ ስለነበር አንድ ላይ ለመሆን ሳቢያን ያስኩል ተመዘገብኩ ከለታት ባንዱ ቀን በትምህርት ቤታችን ግቢ ውስጥ ክሬዚ ዴይ የሚባለው የፈረንጆች የብደት ቀን ለማክበርና ለየት ብሎ የሚመጣ ሰው እንደሚሸለም ጭምር ከተማሪዎች ጋር ወስነን የሚከበርበት ቀን ደረሰ አብዛኛው ተማሪ የተቀዳደደ ልብስ ለብሰው እንደሚመጡ ግልጽ ነውና እኛ ግን ከነሱ ለየት ብለን ለመቅረብ የግድ አዲስ ፈጠራ መጠቀም ነበረብን በደንብ አሰብንበትና ተዘጋጅተንበትም ሁለታችንም የእብደቱን ቀን ለማክበር ተያይዘን ወደ ሳቢያን ሁለተኛ ደረጃ ትምህርት አቀና እንዳሰብነው አብዛኞቹ የተቀዳደደና የቆሸሸ ልብስ ለብሰው ፊታቸው ደግሞ ከሰል ተቀብተው ነበር የመጡት ትኩረት መሳብ የቻለው ግን እኛ ነበርን ያን እለት እኔ ናይቶ እቺ ማሴት ናት የሚል ልክ እንደኔው
አቢልንም አይተው ወንድ መሆኑን የሚያውቅ ከሁለታችን በስተቀር አንድ ማን ነበር? ከጡታችን ውጪ ሁሉም ነገር ተቀያይረናል። እሱ የኔን ቀሚስ፣ ጡት ማስያዣ፣ ሹራብ፣ ሂል፣ ታኩ ጫማ፣ ሁማን ሄር ጭምር ገዝተን አድርጎ ሁሌም ከኔ ላይ የማጠፈውን ፒንክ ሻርፕ በአንገቱ ዙሪያ ጠምጥሞ ቦርሳዬንም በጀርባው ተሸክሞ ከንፈሩንም ሊፕስቲክ ተቀብቶ ምን የመሰለች ቆንጆ ከረዳ መስሏል። እኔ ደግሞ የእሱን ሰፊ ጅንስ ሱሪ፣ ሸሚዝ፣ አዲዳስ ጫማ፣ ጸጉሬ እንዳይታይ ደግሞ ከላይ በሱ ኮፍያ ሸፍኜ እሱ ጺም ባይኖረውም ጉንጮቼ ላይ ጸጉር ለጣጥፌ ምን የመሰለ ሸበላ ወንዶኛለሁ። ለእኛ እብደት ልብስ መቅደድ፣ የቆሸሸ መልበስ፣ ፊትን በቀለም ማጥቆር ሳይሆን ፈጣሪ ወንድ አድርጎ ፈጥሮት እንደ ሴት የሚሆን ሔዋን አድርጎ ፈጥሯት እንደ ወንድ የሚያረጋት፣ በአጠቃላይ ወንድና ሴት ቦታቸውን ተቀያይረው ተፈጥሮን ሲቃወሙ ማየት ነው እብደት። ይህ ነገር ደግሞ ከነጮቹ ከነስልባጃቸው ወደ ሀገራችን እየገባና እየተስፋፋ ያለ ጉዳይ ነው። ወንዱ ሴት ይመስል ከንፈሩን ደም የጠጣች ድመት አስመስሎ እንደ ጭላዳ ዝንጀሮ ነስንሶ ከሰውነቱ ጋር የተጣበቀ ሱሪ ለብሶ ጆሮውን ተበስቶ፣ ሴቷም ጸጉሯን ተቆርጣ ሱሪ ለብሳ ጡንቻ እያሳየች የወንድ አካሄድ እየሄደች ቀስ በቀስ በሀገራችን እየተለመደ መጥቷል። ዓላማችንም ይህን ነገር መጸየፍና መከላከል ስለነበር ይህ አይነቱ ድርጊት እብደት መሆኑን ማሳወቅ እንጂ ጾታ ተቀያይሮ የሚል አልነበረም። በዚህም ሁሉም ተስማምተውበት ሽልማቱን ወስደን ዝግጅቱን አለቀ። ከትምህርቱ ግቢ ወጥተን አቤል ሊሸኘኝ ወደኛ ስፍራ ቀናን። በሰዓቱ በጣም ጠምቶ ስለነበር እዚሁ ጠብቀኝ መጣው ብዬው በቀኝ በኩል ወደሚታየው ሱቅ ሄድኩኝ። ባለሱቁን ሁለት ጁስ ስጠኝ ብዬው 100 ብር ሰጠሁት። ወንድ መስዬው ስለነበር ድምፅን ሲሰማ ደንግጦ ነበር። መልሱን እስኪፈልግ ድረስ ዞር ብዬ አቤልን እያየሁት፣ እሱም ወደ እኔ ዞሮ በአይኑ እየቃየኝ ነበር። እውነት ለመናገር ከራስ ጸጉር እስከ እግር ጥፍር ድረስ እንዳለ የኔን ልብሶች ስለተጠቀመ ላየው ሰው እሱ አቤል ሳይሆን ሕይወት ናት። የወይኔ ወንድም ይቅርታ፣ እህት ለማለት ነው ብሎኝ መልሱን ሲሰጠኝ ከኋላዬ የተኩስ ድምፅ ሰማ። ስዞር አቤል እዚያው ጠብቀኝ ባልኩበት ቦታ ላይ ተዘርሮ ወድቆ አየሁት። መኪና ውስጥ ሆኖ ነበር የተኮሱትና መኪናዋ ሳትቆም በዛው ሄዳ ተሰወረች። በቃ በዛች ሰዓት የማስታውሰው ነገር ቢኖር ለአባቴ ደውዬ ያለንበት ቦታ ነግሬው እስኪመጣ ድረስ ሰው ተሰብስቦ እንዳይበዛ ባለሱቁን ለምኜው አቤልን ተሸክመን ወደ ቤት ውስጥ እንዳስገባ ነው። አቤል በጣም ተዳክሞ ነበር። ብዙ ደምም ከተተኮሰበት የኋላው ጭንቅላት ፈሶታል። ሆስፒታል መውሰድ አማራጭ አልነበረም። መጀመሪያኑ ወደ እሱ ሮጬ ስደርስ ሕይወቱ አልፏል። አባዬም በፍጥነት መጥቶ ሁለታችንን ወሰደን። ቦታው በከዚራና በሳቢያን መካከል ስለነበረ ባለሱቁ ሁለታችንም አያውቀንም ነበር። ሳስበው አባቴ መጥቶ እስኪወስድን ድረስ ተጠምጥሜበት እያለቀስኩ ስለነበር ከአለባበሱ አንጻር አቤል ሴት እንደሆነ ነው የሚያምነው። ከዛን አባቴ ምን እንዳደረገ ታውቃለህ? ገዳዮቹ ማንም ይሁኑ ማንም እኔን እንደገደሉ አድርገው ስለሚያምኑ በአቤል መቃብር ላይ የኔን ስም ጻፈበት። ከኔና ከአባቴ ውጭ ስለዚህ ጉዳይ የሚያውቅ ሶስተኛ ሰው አንተ ብቻ ነህ። አቤል ዘመድና ቤተሰብ አልነበረውም። በቃ ብቻውን በራሱ ለራሱ ሰርቶ የሚማር ልጅ ነበር። እኔ እሱን እሱም እኔን ብቻ ነው የሚቀርበው። የዋ ለሰው ሀሳቢ መልከ መልካምና ጠንካራ ልጅ ነበር። ልባቸውን አቆሽሸው ልብሳቸውን ከሚያሳምሩት ወገን አልነበረም። ባለው አቅም ያለውን ጽድት ያለች ዩኒፎርም ከንጹህ ልቡ ጋር ያዋደ ምርጥ ልጅ እንጂ። ለዛም ነበር እርሱ የሚማርበት ትምህርት ቤት የተመዘገብኩት።
አባቴ የኔን ምርጫ ስለሚያከብር ብቻ ሳያቅማማ ነበር እዚያ አስመዘገበኝ። ምን ዋጋ አለው? አሁን ላይ ስሙ እንጂ እሱ የለ። ለእኔ ታሰበውን አፈር እሱ ቀምሰልኝ። እሱንና እናቴን ለይቼ አላያቸው። እናቴ ሕይወት ልትሰጠኝ ሕይወቷን አጣች። አቤል ደግሞ ሕይወቴን ሊያስቀጥል ሕይወቱ ተቋረጠ። ሁለቱም አስቦትና አቅዶትን ባያድኑኝም ለዛሬው ሕይወቴ ምክንያቶች ናቸው። ከአቤል ቀብር በኋላ አባቴ እኖርበት ከነበረው ከጅራ ከሚገኘው ቤት ላይ አዲስ ቤት ገዛና በድብቅ እዛ አስቀመጠኝ። ቤቱ ላይም ከላይ የሚከራይ ብሎ ለጠፈበት። ሰዎች ሊከራዩ ሲደውሉ ብዙ ብር ስለሚጠራባቸው ማንም አይከራይ ከኔና ከአባቴ ውጭ። እዛ ቤት ውስጥ እኔ እንዳለው የሚያውቀው ማን ነበር? በዛ ቤት ውስጥ ለአራት ተከታታይ ዓመታት አብዛኛውን ጊዜ ብቻዬን፣ ጥቂቱን ደግሞ ከአባቴ ጋር አሳለፍኩ። አንተን እስካወቅኩበት ለድረስ ከቤት መውጣት፣ መልበስ፣ መብላት፣ መጫወት ምንም ነገር አያምረኝም ነበር። የሁሉም ቀናት ውሎዬ ተመሳሳይ ናቸው። መተኛት፣ ማንበብ፣ ፊልም ማየት፣ ትንሽ መብላት፣ በጊታር መስፈን፣ ቅዳሜና እሁድ ደግሞ ከአባቴ ጋር መሆን ነው። ይህንንም ለማድረግ አንድ ዓመት ፈጅቶብኛል። ከአቤል ሞት በኋላ ለአንድ ዓመት በአንድ መኝታ ቤት ውስጥ የእሱ ደም የለበሰ አካል በሊኔ ውስጥ እየተመላለሰ እየወቀሰኝ ደንዝዤ አሳለፍኩኝ። ከዛም በኋላ ነው ቀስ በቀስ ወደ ቀልብ የተመለስኩት። ከእነዚህ ሁሉ ጊዜያት በኋላ አንተን ሳገኝ ለምን በአንዴ እንደተለወጡ ታውቃለህ? አለችኝና ከቦርሳ ውስጥ የሆነ ፎቶ አውጥታ ሰጠች። ፎቶ ላይ ያለው ልጅ ሳይ ለማመን ነበር የከበደኝ። አንተን የሚመስል ሰው አውቃለሁ፣ አንተን የሚመስል ዘመድ አለኝ፣ እኛ ሰፈር አንተን የሚመስል ልጅ አለ፣ ወዘተ ነገሮችን ብዙ ሰዎች ሲሉኝ ይሆናል እንግዲህ የፈጣሪ ጥበቡ ብዙ ነው ከሚል መልስ ውጪ ብዙም ትኩረት አልሰጣቸው ነበር። ሳይንስ እንደሚለው በዓለማችን ላይ ከአራት በላይ በመልክ የሚመሳሰሉ ሰዎች አሉ። እኔ የሚመስል ሰው እስካሁን በአካል ባይገጥመኝም ከብዙ ሰዎች ግን እሰማ ነበር። በዚህ ዓመት ብቻ አራት ሰዎች በቁም ነገር እንደዛ ብሎኛል። አንዱ ልጅ እንደውም መንገድ ላይ አስቁሞኝ ባህር ዳር አውቃለሁ እኮ እንዴት ነ ብሎኛል። እኔ ግን ባህር ዳርን በስም እንጂ በአካል አላውቃት። ከሁሉ ነገር ግን ያስገርመኝ እኔን የሚመስሉ አራቱ ሰዎች የተገኙት የኢትዮጵያ ውስጥ ነው። ቆይ ግን እንዴት እኔን የሚመስል ሰው ህንድ ወይንም ደግሞ ስፔን ውስጥ አልተገኘም? ሌላው ቢቀር ቢጠፋ እኔን የሚመስል ሰው ቱርክና ብራዚል ውስጥ ይጠፋል። ሳይንስ እኮ ያለው በዓለማችን ላይ እንጂ በአንድ ሀገር ውስጥ ብቻ አላለ። ኤኒዌይስ ምናልባት የእኔ ሌላ የቀረ ኮፒ ሰው ካለ ግን ባልኳቸው ሀገራት ውስጥ ባይገኙም ኢትዮጵያ ውስጥ ስለበዛው ቻይናዊ ናይጀሮች ቢገኙ አይከፋኝም። ደግሞ ስቀልን ነው ሳሉት። እስኪ እኔን የሚመስል ቻይናዊ አራት ሳሉት አትሳሉት። ከከንቲባው ልጅ ጋር ያንን ሰውዬ አይተን አጣድፋኝ መኪና ውስጥ ገብተን ወደ ኩሪፍቱ ማረፊያ ክፍላችን ገብተን አረጋግቻት ሁሉን ነገር ከነገረችኝ በኋላ በሰጠችኝ ፎቶግራፍ ላይ ፈዝዤ ቀርቻለሁ። እኔን የሚመስል ልጅ በአካል አይቼ ባላውቅም ዛሬ ግን በፎቶ አየሁ። ሰው እንዴት በተለያየ ቦታና የተለያየ ሰው ተወልዶ እንዲህ ሊመሳሰል ይችላል? አልኩኝ ለራሴ። እውነትም የፈጣሪ ጥበብ ብዙ ነው። የከንቲባው ልጅ አንዴ ፎቶውን አንዴ ደግሞ እኔን እያየች ማውራቷን ቀጠለች። ለመጀመሪያ ጊዜ በመኪና ውስጥ ሆኜ ሳይክ አቢልን ያገኘው በቃ ፈጣሪ የኔንም ባይቶልኝ ወደ ምድር የመለሰው ነው የመሰለኝ። ወርጄ ተጠመጠምኩብ፣ ሳምኩ፣ እጅን ያዝኩ፣ አይኖችን ጎበኘው፣ አለቀስኩብ፣ አስጨነኩ፣ አዝነልኝ እቤት ድረስ ይዘኝ መጣ። አወራውክ
አብረን ተመገብን ሳታውቀኝ ሳላውቀ አቤት አሳደሩ ሐሳቤን ጭንቀቴን ነገርኩ ሰማኝ ትምርቴን ብለክ ብቻዬን አልተውከኝም ከአባቴን በላይ ቀርበኝ ለኔ ደስታ ስትል እዚህ ድረስ አብረኝ መጣ አየህ ካየውክ ሰዓት ጀምሮ እንዳቤል ስለማይክ መጥፎ ነገሮችን ማሰብ አልፈልኩ አላውቀውም ይጎዳኛል እንዴት ልመነው የሚሉ ነገሮች ውስጥ አልገባውም በቃ እንዳየው ካመንኩ የሚፈጠረው ነገር ሁሉ ይፈጠር ብዬ ራሴን አሳመንኩኝ እምነቴ ገደል አልገባም ካሰብኩና ከጠበቅኩ በላይ ሆነልኛል ይህን ሁሉ ደግሞ የደበቅኩ ማስታወስ የማልፈልገው ታሪኬ ስለሆነ ነው አሁንም የነገርኩ ልክ እኔን ለመግደል አስበው አቤልን እንደገደሉት አንተም እንዳይነጡኝ ስለፈራው ነው እሺ እኔ ጌታ አለችኝና አሁኑኑ መጥቶ የሚገሉን ይመስል ተጠምጥማብኝ ከዚህ ቤት ውስጥ አንወጣም እሺ ትለኛለች ነገሩ ትንሽም ቢሆን ቢያስፈራም ለማጽናናት ብዬ አንቺን እንደገደሉ ነው የሚያውቁት በዛ ላይ ከቤት ወጥተሽም ስለማታውቂና እዚህም በሌሊት ስለሆነ ከድሬ የመጣ ነው በምንም ተአምር ስለ አንቺ ሊያውቁ አይችሉም አይዞሽ አልኳትና ተረጋጋች ሞትን ባልፈራም በዚህ ሰዓት ግን መሞት አልፈልግም ቁጥሩ ይብዛም ይነስም ወደፊት መኖር እፈልጋለሁ ግን ዛሬ መሞት አልፈልግም ነገም እንደዛው ከዚህ በፊት ብዙ ጊዜ ከሞት አምልጫለሁ ደግሞ በሩጫ አይደለም እናቴ እንደነገረችኝ ከሆነ ለመጀመሪያ ጊዜ ሞትን የተጋፈጥኩት ልጅ ያለው ነፍስ ሳላውቅ በሁለት ዓመቴ ነበር የከንቲባው ልጅ ከመፍራቱ የተነሳ ጥቅልል ብላ ደረቴ ውስጥ ሽጉጥ ብላለች የጠረጠርነው ሰውዬ ይመጣ ይሆን እያልን በጉጉት ይቅርታ በፍርሃት እየጠበቅን ነው እስካሁን ግን ምንም ነገር ሳናይና ሳንሰማ ቀኑ ወደ ምሽት ተለወጠ ሁሉም ነገር ጸጥ ረጭ ብሏል እኛም ድምጻችን ብቻ ሳይሆን ትንፋሻችን ጭምር አጥፍተን ኩርምት ብለን ተቀምጠናል በድንገት ሳናስበው በራችን ሲንኳኳ ሁለታችንም ከአልጋው ላይ ተስፈንጥረን ተነሳን ቀስ ብዬ ወደ በሩ አመራውና ማን ነው አልኩኝ እኔ ነኝ አለ ድምፁ አዲስ ያልሆነብኝ ሰው አንተ ማነ ስም የለም እኔ ነኝ የእናንተ የእንግድነት ቆይታና መስተንግዶ የምከታተል አለን በትትና ዛሬ ምን ነው ድምፃችሁ ጠፋ ምሳ ላይም አልነበራችሁ ራቱንም ልዘልቁበት አስባችኋል እንዴ አለን በተለመደው ትትናና ፈገግታ የእጅ ሰዓቴን ሳይ ለ2:25 ጉዳይ ላይ ራት እዚሁ እንዲያመጣልን ነግሬው እጅ ነስቶ ተመለሰ ብዙም ሳይቆይ ምግብ ከወን ጋር ይዞ መጣ የምግብ ፍላጎት ባይኖረንም ነገ መንገደኛ በመሆናችን እንደ ነገሩ አድርገን ከላይ ትንሽ ወይን ከለስንበት በስተመጨረሻም የእስካሁኑን ሙሉ ወጪ አስደምረን ከፍለን አመስግነን ከአስተናጋጁ ጋር ተለያየን ለነገ ጠዋት 12 ሰዓት አላርም ሞልተን አንሶላው ስገባ ሞት ወደ ትጉ ነፍስ እርጅናም ደግሞ ወደ አፍቃሪ ልባት መጣ በሚለው ቃል ራሳችንን አሳምነን ተኛን ጧት ነግቶ አላርምኛን ሳይሆን እኛ አላርሙን ቀስቅሰነው ከውቢቷ ደብረ ዘይት ከተማ ወደ በረዋ ንግስት ድሬዳዋ ጉዞ ጀመርን አዲስ አበባ አዳማ አዋሽ መታራ እያለን ሄርና ደረስ ወርደን ምሳችንን ሮብ በመሆኑ
ቆንጆ በየአይነት በልተን ጉዞ ቀጠልን። ከኋላችን ከተለመዱት የጭነትና የህዝብ ማመላለሻ አውቶቡሶችና ሚኒባሶች ውጪ የተለየ አይነት መኪና ስላላየን ውስጣችን ለጊዜው ሰላም ተሰምቶታል። ሙቀቱንና የመንገዱን አሰልችነት ተቋቁመን የደንገጎን አስፈሪ ተራራም ዚግዛግ ቁልቁለት መንገድ ወርደን 11 ሰዓት አካባቢ ድሬዳዋ ገባን። ለጥንቃቄ ብለን ቀስ ስላለች እንጂ የሸገር ድሬ መንገድ ለትክክለኛው ሹፌር 9 ሰዓት አያልፍም። ታታ ከሚባሉት አውቶቡሶች ግን በጣም ደካማ ስለሆኑ ጠዋት 12 ሰዓት ከሸገር ተነስተው ምሽት 3 ሰዓት ድሬ የሚገቡበት ሰዓት ይበዛል። ለጊዜው ድሬዳዋ ራስ ሆቴል አርፈን እራት እዛው በልተን ትንሽ አምሽተን ወደ ከንቲባው ልጅ ቤት በከዚራ በኩል አድርገን አቀናን። የቀድሞዋ ቤቷና የአባቷ መኖሪያ ቤት አካባቢ ስንደርስ መኪናውን አቆመችና ለትንሽ ደቂቃ ትኩር ብላ በቁጭት አየችው። እንባዋ ጉንጮቿ ላይ ሳይራመዱ ታፏ ላይ ዱብ ዱብ ማለት ሲጀምሩ አይኗን ከቤቱ ላይ ነቀለችና እንባዋን ዋጥ አድርጋ መኪናውን አስነስታ አንድም ሰው ወደማያውቀው ዝር ወደማይልበት ቤት አመራን። ከምሽቱ 2 ሰዓት አልፏል። የከንቲባው ልጅ ቤት ደርሰን የውጭኛውን በር ከፍተን ገብተን መኪናውንም ግቢ ውስጥ አቁማ ወደ ውስጥ ገባን። የሳሎንና መኝታ ክፍሏ መብራቶች በርተው ነበር እየጠበቁን። ትዝ ይለኛል ስንወጣ አጥፍተን ነበር። ሕይወት ዞር ብላ በፍርሃት ታይን ጀመር። አጥፍተን ነበር አይድ ነው አለች። ራሴን በአዎንታ ወደ ላይ ወደ ታች ነቀነኩኝና አባትሽ የዚህ ቤት ቁልፍ አላቸው እንዴ? ባለፉ ሲመጡ በር ላይ ነኝ ብለው ስለደወሉላት። አዎ አለው፣ ባለፉ ሲመጣ ረስቼ ነው ብሎኛል አለች። ከእሷና ከአባቷ ውጪ ቁልፉን ማንም ከሌለው፣ በዛ ላይ አባቷ እንዳሉትም ሀገር ውስጥ ከሌሉ፣ በተጨማሪም ቢሾፍቱ እያለን ካየነው ሰውዬ ጋር ሲደማመር የሆነ ችግር እንዳለ በግልጽ ተሰማኝ። ይህኔ ነው መሸሽ አለ ያገሬ ሰው። አሁን ገና ፍርሃት የሚባለው ስሜት አካሌን ወረረው። ሞት ላይቀር ፍርሃት፣ አመን ላይቀር ቅጣት። ፈሪ ከአልጋ ላይ ወድቆ ይሞታል፣ እኛ ግን አልጋ ላይ የመውጣትም አቅምም የለንም። ሞት በሁሉም ሰው በራፍ ላይ የሚቆም ጥቁር መልአክ ነው። እኛም ቤቱን ፈትሸነው ባዶ መሆኑን ስናረጋግጥ ይህ በራፋችን ላይ የቆመው የሞት መላእክት እንዳይወስደን በሩን 2 ጊዜ ቆለፍን። ተስፋና ፍርሃት ሁሌም አይነጣጠሉም። ፍርሃት ያለ ተስፋ፣ ተስፋም ያለ ፍርሃት አይኖር። ፍርሃት የሰጠ አምላክ ተስፋንም አይነፍክም። ተስፋ ያልቆረጠ መነኩሴ ምናኔ ሲሄድ ሴቲቱን ይሰናበታል። እኛም ምንም እንኳን ወደ ሞት እየሄድን ቢመስለን በምድር ተስፋ አልቆረጥንም። አባቷ መጥቶ ከሆነ ብለን በሀገር ውስጥ ስልኩ ላይ ስደውልለት የደወሉላቸው ደንበኛ አሁን ማግኘት አይችሉም አለች የቴሌ ሰራተኛዋ። በጣም ተጨንቀናል። ጭንቀታችን በከንቱ ይሁን አይሁን ግን አናውቅ። ከመተኛታችን በፊት ከግቢው የዶርም ጓደኛ የደውሉልኝ ነገ ትምህርት እንደሚጀምርና ክላስ ባልገቡት ተማሪዎች ላይ እርምጃ እንደሚወስድ ነገረኝ። ስልኩ ስፒከር ላይ ስለነበር ያለኝን ነገር የከንቲባው ልጅም ሰምታለች። አንድ ሶፋ ላይ ሆነን የመረቀን የድሬ ልጅ መስለን አይናችን አፍጥተን እየተያየን የሮቡ ሌሊት ለሐሙስ ጀንበር እጁን ሰጠ። ስንት ሰዓት እንደተኛን አላውቅ፣ ራሳችንን እዛው ሶፋ ላይ ተቃቅፈን አገኘን። አዲስ ነገር ካለ ብለን ቤቱንና ግቢውን ፈተሽ ነው። ሁሉንም ነገር ግን ትተነው እንደተኛን አገኘን። ትንሽም ቢሆን ተረጋግተን በቃ አንተ ወደ ግቢ ተመለስ፣ በእኔ ምክንያት ትምህርትን እንድታጣ አልፈልግም። እስካሁን ድረስ ለእኔ ያደረግከው ራሱ ከበቂም በላይ ነው አለችኝና ልትሸኘኝ ወደ ግቢ ወጣን። እኔም እቅፍ አደረግኳትና አይዞሽ እሺ፣ ምንም አይፈጠርም
ደግሞ ብዙም አልቆይም ፍቃድ ብቻ ጠይቄ ነው የምመለሰው እሺ አልኳትና ስታለክስ ላለማየት ብዬ በፍጥነት ወደ ውጭኛው በር አመራሁ ልክ በሩን ስከፍት ትተኸኝ በዛው እንዳትቀርብኝ እሺ ኒኬታ ብቻዬን እፈራለሁ ደግሞ ማንም እንደሌለኝ ታውቃለህ አይደል አለችኝ ልክ የመጀመሪያው ቀን ስንገናኝ ትተኸኝ አትሂድ ማንም ሰው የለኝም ባለችኝ ዜማ ዞር ብዬ ሳያት ፊቷ በእንባ እየታጠበ ነው